ጤና ይስጥልኝ የተወደዳችሁ የቻናሌ ቤተሰቦች በእያላችሁበት የዓለም ጥግ ሰላም ሁሉ ከእናንተ ጋር ይሁን ዮሐንስ የዝና ሲሳይ ነኝ ለዛሬ ታላቁ ደራሲ አዳም ረታ እቴሜቴ ሎሚ ሽታ በሚል ርዕስ ተሰብስቦ ካሳተማቸው አጫጭር ልቦለዶች ውስጥ ሁለት ተኩል የውስጥ ሱሪዎች ለአዲስ አበባ የሚል ርዕስ ያለውን ማራኪ ልቦለድ ወደ እናንተ እናደርሳለን መልካም ቆይታ ስለምትከታተሉን እናመሰግናለን መጽሐፍትን በትረካ ለማንበብ ቻናሌን ሰብስክራይብ ላደረጋችሁ ላይክ ለምታደርጉ ሐሳቦቻችሁን ያለ ገደብ ለምትገልጹና ስራዎቻችን ሌሎች ሰዎች ጋር እንዲደርሱ ለምታጋሩ በሙሉ ለመልካም አድራጎታችሁ ዋጋ ልሰጥ ይገባል አመሰግናለሁ ሰብስክራይብ ያላደረጋችሁ አሁኑኑ በማድረግ ቤተሰብ እንድትሆኑ የሚለቀቁት ስራዎች ከሁሉም ቀድመው እንዲደርሷችሁ የደውል ምልክቷን ተጭናችሁ እንድታበሩ ጋብዛለሁ ለግንዛቤ ያህል የእያንዳንዱ ቪዲዮ ላይክ በበዛ ቁጥር ዩቲዩብ ራሱ ለሌሎች ስለሚያጋራልን ላይክ የምታደርጉ ሰዎች ዋጋ እንዳለው በመረዳት እንድትከተሉ ሌሎቻችሁም እንድታደርጉ መከራለሁ መልካም ቆይታ ይሁን የልዑል መኮንን ሁለተኛ ደረጃ ትምህርት ቤት ዛሬ አዲስ ከተማ አጠቃላይ ሁለተኛ የሚባለው ዘይት ቁርንጀራ ግን ፍልፍል ከመሰለው መርካቶ ክፈፍ ላይ ነው የተሰየመው ከትምህርት ቤቱ ዋና መግቢያ በኩል ያለው ሰፊ አስፋልት ወደ መሳለሚያና አቡነ ጴጥሮስ ይዘልቃል በስተሰሜን በኩል በደረቅ ቂጣና በዋይተዋርነት የተፈነከተ ጠላ የሚደማ የደሃ ወገን ሰፈር ነው በስተምዕራብ የክፍለ ሀገር አውቶቡስ ማቆሚያ ነው በስተምስራቅ በኩል ጠርዙ በሰው አይነ ምድር የተዘመዘመ ጠባብ የኮረኮንች መንገድ አለ ወደ አባ ኮራን ሰፈር የሚያዘልቅ ከዚህ አስፓልት መሃል ቢቆሙ ግንባሮ ቀና ሲል የሚላተመው ከዘመን አመጣሽ ቆርቆሮ ቤቶች ከዘመን አመጣሽ ሙዚቃ ቤቶች ከዘመን አመጣሽ ጎተራዎች ከዘመን አመጣሽ ቡና ቤቶች ከዘመን አመጣሽ ፎቶ ቤቶች ከዘመን አመጣሽ ሻይ ቤቶችና ከድንቅነሽ ወይንም ከሉሲ ጊዜ ጀምሮ ከነበረው የእንጦጦ ተራራ ሰንሰለት ጋር ነው የምንተነፍሰው አየር እንደ ልዩ ወጥ ያደርጋል ውስጡ በርበሬ ሽሮ የልኳንዳ ስጋና ጥንት ሽንኩርት ቅመማ ቅመም ቤንዚንና የሚሞቅ ብረት ጠረን ያለበት እንደ ያሶ አይነት ቀልደኞች ብረት ወዘና ይሉታል ይሄን እና ሌላም የማልረዳው ዘይሉል መኮንን ከመምጣቴ በፊት መለስተኛ ሁለተኛ ደረጃ የተማርኩት ባልቻ አባ ነፍሶ ነበር እዚያው ልደታ እሳቸው ያቋቋሙት ሰፈር ከዚያ ስምንተኛ እንማር የነበርነው ልጆች ሚኒስትሪ ወስደን ካለፍን በኋላ አብዛኛዎቹ የሰፈር ልጆች ማርታ ኦላናን ጨምሮ ሌላ ሁለተኛ ደረጃ ትምህርት ቤት ሲመደቡ እኔና በደንብ የማላውቃቸው ጥቂቶች ደግሞ ልዑል መኮንን አጠቃላይ ገባን በእድል ይሁን በዘመድ አላስታውስም ከጓደኞቼ ከእንዳለ ኮሮጆ ከሃና ሞሲሳ ጎረምሶች በፈረንሳዩ ንጉሥ ሎዊ 14ኛ ሚስት ስም ማሪያ አንቶይኔት ብለው የቀጸሏት ቆንጆ ይህቺ ፈረንጅ ቆንጆ ትሁን አትሁን ጎረምሶቹ ማረጋገጫ አልነበራቸውም ግን ሁላችን በልጅቷ ሃናነት ሳይሆን በማሪያነቷ ተማርከናል በዚያን ጊዜ ስለ ፈረንሳይ አብዮት እንማር ነበር ምን አገባን ከለምለም ትግሪዋና ከለምለም ሰንጋተራ ከዮናታን አጭር በመሆኑ ናፖሊዮን ተብሎ ቅጽል ስም የተሰጠው ሰው ነው እናም ከአየለጋና መዝሙሮች መለየቱን አልወደድኩም ነበር ልዑል መኮንን ሁለተኛ ደረጃ ከገባው በኋላ ባልቻ ትምህርት ቤቴ ስትናፍቀኝ አልፎ አልፎ በዚያ በልደታ በኩል እሄዳለሁ በአውቶቡስ የማልፍ ከሆነ እንኳን ወርጄ ታዲያ ከግቢው ውጭ ቆሜ የረገበ ሽባጥሩን ተደግፌ ተማሪ የሌለበትን ግቢ ያለው ቀይ አቧራ የሸፈነውን ሜዳ ቅዳሜና እሁድ የታጠቡት ንጹህ ሸራ ጫማዎቻችን ሰኞ ሰኞ እዚህ ላይ በሚያበሳጭ መልክ ያድፋሉ ነጫጭ ዩኒፎርም ሱሪዎቻችን ቀይ ቡላ ይሆናሉ በእርጅና የቆሸሹና የተቦረቦሩ የህንፃውን የእንጨት ግድግዳዎች ከብርድ ከነፋስ ከሐሩርና ከድንቁርና ይጋረዱን ትምህርት ቤቱ ሲከፈት ጀምሮ ያዘመሙ የሚመስሉትን የእግር ኳስ ሜዳውን የጎል እንጨቶች
መሰረታቸው በመስጥ ጥርስ የቀጠነ የተገጣጠበ መሬት ላይ በአንጻር ተራርቀው የተተከሉ የቅርጫት ኳስ የብረት ቀለበት የሚሰቀልባቸውን ትላልቅ የባህር ዛፍ አጠናዎች ኳሱን ማንጠር እንደከበደኝ ነው የወጣሁት። ከወዲያ ድሮ ተቀምጠን ምሳን በላበት የነበረው በሳር የተሸፈነው ጉብታ ዛሬ ተመልጦ በኮረት የተወረረውን ከዚያም ጀርባ በረዣዥም ዛፎች የተጋረደው የምስጢር ድባብ የነበረውን ቢውልዲንግ ኮሌጅ ወይም የህንፃ ኮሌጅ ብዙ ጊዜ ከቤ ዘቡሌው ከወንዶች ሽንት ቤት ፊት ለፊት የዛገ የውሃ ገንዳ ምሰሶ ተደግፎ የሚቆምበትን ቦታ ያለ ካፊ ብዙ ውሃ ከጠጣን እየመጣ በቃህ ብሎ በካልቾ የሚመታን ግን ምን አገባው ነበር? እሱን ማብሸቂያ ዘፈን ነበረን። ከግጥሞቹም አንዱ ትዝ ይለኛል። ዳቦ በውሃ በጣም ጠግቤ ሽንቴ መጣብኝ ጥፋልኝ ከቤ ዳርማር ጫማ ፋብሪካን ቆሻሻ ብለው የጣሉትን ብጥቅጣቂ ቆዳ እየለቀምን ቀበቶ እንዳልሰራን ከዚህም ጎን ያሉትን የሰላጣ የድቡልቡል ጎመን የካሮት የቆስጣ እርሻ ቦታ መደቦቻችን በስተ ደቡብ ያለው ጥቁርና ነጭ የተቀባ ጉሬዛው የከፍተኛው ፍርድ ቤት ህንፃ ከጀርባው ዳገት ነበር። እላዩ ላይ ከቆሙ እስከ ቶሎሳ ሰፈር የሚያሳይ ከስር ደግሞ ምስጢረኛ ሸጥ ነበር። ወሰናችን ላይ እባብና ሌላ ወሬ ፈርተን የማንጠጋው የሽዋጥሩን ደፍረን ያላለፍ ነው። ከዚያም ዳገት ቁምጣችንን አውርደን ከግቢያችን ወደ ጉሬዛው የሸናንበትን ርቀት ስናወዳድር በእነዚህ ሁሉ ውልታ ተቆንጥጬ እንባዬ በመንታ አይኖቼ ተከትሮ ሊረግፍ ይቃጠዋል። የሆነ ምትሃት ነበረው። ከጠዋት እስከ ማታ ከምንደበርባቸው አንዳንድ ቀኖች በስተቀር ድብርት የተባለው ቃል ያን ጊዜ አይታወቅም ነበር። ከነዚህ ቀኖች በስተቀር ጨዋታ፣ ቀልድ፣ ትምህርት ብቻ ነበር። ባልቻ ትምህርት ቤትን ወጥረው ወጥረው እስከ 12ኛ ድረስ ቢከፍቱባት እንዴት ያለች የተዋበች ቦታ ትሆን ነበር። ገናናነትም ነበረባት። በእርሻ ውድድር የአዲስ አበባን ከተማ እንዳሸነፈች ነው። በጂምናስቲክ አዲስ አበባን እንዳሸነፈች ነው። በእግር ኳስ አዲስ አበባን እንዳሸነፈች ነው። ስንታየው ሳሌ ባልቻ ነው። ጂምናስቶቹ ብርሃኑና በዛብህ ባልቻ ናቸው። የእግር ኳስ አርቲስቱ ግርማ ባልቻ ነው። አየለ ጋና ባልቻ ነው። ግብረ ገብና ሲቪክ ሲያስተምረኝ የነበረው ብርሃን ጃርሶ ባልቻ ነው። ባልቻ ምናልባት ዘመኑን ነበረች። ምናልባት የዘመኑ ልቡና ነበረች። ስለምንድን ነው ስለ ባልቻ አባ ነፍሶ መለስተኛ ሁለተኛ ደረጃ ትዝታ የማውራው? ስለምንድን ነው ለዚያ ዘመን ውልታዎች ሰፊ ቦታ የሰጠሁት? ሰፊ ነው እንዴ? ሁለት ገጽ ሰፊ ይባላል? ጀግና ስለማፈቅር ነው? ምናልባት ለስልቦች ስለማዝን ነው? ከቴም ሕይወቴ አራት ዋና ዋና ጎዳናዎች ነበሩት። አንደኛ ደረጃና ሁለተኛ ደረጃ የተማርኩባቸው ትምህርት ቤቶች በጤፍ አጥግቦ ያጎለመሰኝ ጎጃሜው የባህር ዳር ቴክኒክ ኮሌጅና ስራ ይዤንንና የማርታ ኦላናን አራት ልጆች እንዳሳድግ ብዙ ሳይጨቃጨቀኝ ያሰራኝ የመንግሥት መስሪያ ቤት። ከእነዚህ አልወጣውም። ወርደ ሰፊ ጊዜ ግን ጠባብና ጥልቅ ልምድ ነበር። የጥልቅነቱን ነገር እንጃ እንጂ እነዚህ አራት ቦታዎች ወይንም ጎዳናዎች የኖርኩባቸው ናቸው። ስለ አንዱ ሳውራ አንዳንዴ ሳላውቀውም ሆነ አውቄ ስለ ሌላው ማውራት እጀምራለሁ። ይሄ መፍረክረክ የበለጠ ይጠቅም እንደሆነ እንጂ የሚጎዳ አይመስለኝም። ጥልቀቱንና ስፋቱን ባልተረዱት ፖለቲካ ነፍሳቸው ከጠፋና ዓለማቸው ከተዳፈነ አንዳንድ ከዕድሜ ኩያዎቼ ጋር አነጻጽረው ጉዞዬ ብዙ ጀብዱ የሌለው ምስኪን እንደሆነ ሁሉ ሊነግሩኝ የሚፈልጉ አራዳ ነንባዮች ይኖራሉ። ያልገባኝን አድርጌ አላውቅም። ለምሳሌ ማርታ ሚስቴ የሆነችው አውቂያት ነው። ያገባኋት ባልቻ ለመማር ሰባተኛ ክፍል ከገባሁበት ጊዜ ጀምሮ ስለ እሷ በቂ መረጃ ሰብስቤ ነው። በቂ ጥናት አድርጌ ነው። ገና ስወዳት ልጅነቷን ለማማለል አየለ ጋና ካስተማሩን ጂምናስቲክ ጥቂቶቹን፣ ከስንታየው ሳሌ አክሮባቶች ቀላል የሆኑትን ሁለቱን ሳር ሜዳ ላይ ወስጄ አሳይቻታለሁ። በዚህም ተማርካለች። ልዑል መኮንንም ስማር ዘጠነኛ ክፍል ጎኔ የምትቀመጠውን የፀሐይ ለገሰን ጠይም ውበት አየሁ። ማርታየንም ከእሱ አወዳደርኩ። በዚህም ጠይሞች የሚጋሩት ረቂቅነት ገባኝ።
كولو كولو دغمو يبلط افكرياتنو كبيتو تنستا اوتوبس ماقوميا اسكت درس درس كيتوان من يحل غزي غرانا قني اندمتاوزاوزو قطر يالو ساتاين اندالهم سال نغرات كوالو اتكتيي يا ناس غرامي غورمسوچن فيت يتفار رمامد سقطر غزيين بكنتو يبلاشونا لبونا يتسرق مسلواچو يساقوبين بحالا بوليتيكينيه هونو ينقو داجوچي ينبرو بوليتيكينيه لمن اندهونو انديت اندهونو من اندم يوقو بزرزر من اندم يسرو هون ستايقاچو يمناغروت نغر بادو ليهون من ما يقرو كزي عرفتا نغر قتلو اندالو بوتا ازي لاي وستو بدماق يتقوره رزم يالو فرا مسمر يتايال يهن چلما بوتا اندارتا ايو داجي يبرت ديسيبلين بلو بلونيال لمهونو مارتي سنت غيزي اوزاوزاچو يان نغروان 247 غيزي عند غرا 2 قن اندي اندي ياله اوتوبوس است كاسوا غارا برنقومن سلا 247 سنغرات غنباروانيا اوتوبوس مسسول ياسدغفا افوان با عند جوا غار دابسا قفرسچ اندي ستسقنا لبوا سيسلب اجين وغوا زوريا طمطمي بساق يمينسانا يميودق يمينقطقط هودوان ادامتك ماجراتوام لاي لبين يسبرو نوبتوان ايو وزي ازلفلفو لاوچا صغور باكركاريو اوردو ماجراتو لاي يالون صغور يتقللو وزوانو ويسلاوا بلاو بودن تكفافلو يتكراكرو يتطالو يتدبدبونا يتتاكوسو غورمسوچ አልነበሩ وطاتوچ አንድ ሰሞን በቸና በሸሆ ህያት ልዩነት የፖለቲካ ፍትጊያ ያደረጉበት ጊዜ ነበር። ያን ሰሞን ከማርታ ጋር የተለያዩ ቦታዎች ጊዜው ጥሩ አይደለም እያሉ ቢያስፈራሩንም ፈዘዙ የመንግስት ሆቴሎች ሄደን ኮካና ቡና ጠጥተናል። ገነት ራስ ግሪልና ሸበሌ ያለንን ሳንቲም ለቃቅመን የምንውልባቸው ቦታዎች ነበሩ። እዚህ በፖለቲካ ውስጥ የሚሳተፍና የማይሳተፈው ይሰበሰባል። ከሰው ለመምሰል ብዬ አፌናም ለጦት ፖለቲካ ለመናገር ከጀመርኩ ማርታ አጠገብ ይካለች እንዳቆም መልከት ተሰጠኛለች ወይም ደግሞ ምን ነው ቺሹሁንሽ እንዴ ብላ ተተረበኛለች ወይም ደግሞ ልጃችን መተሻተሽ ሊጀምር ነው ብላ ታሽሟጥጠኛለች ከመስኮት ገረሱ ይቀዳችው ቃል ነበር ሳአሊ ወይንም ስልጣዩ መስኮት ገረሱ በዚያን ጊዜ የሚሰራውን ፖለቲካ ሰሞኑን መቸሻቸሽ ብሎ ተነበር ቸና ሸይ በተባሉ ሆያት እንደሚጋጩ አይነት የግራኞች የቁጭ ልፊያ ይሏል አንዳንዴ አንድ ተመሳሳይ ሐሳብ አሰልፈው ግንርስ በርስ የሚደባደቡትን ቡድኖች የሚጠራበት ነው ግለሰቦቹን ደግሞ ቺሾዎች ይላቸዋል ሴቷም ወንዱም ቺሹ ይባላሉ ቺሾዎች አሳዛኝ አስቂኝ ፍጡራን ናቸው ወቀተን ሳይሆን ሲራና ስማጥፋተን ንቃትና ስማርትነት የሚያደርጉ ናቸው መረጃ ማሰባሰቢያ ስልታቸው ህቡእና ስለላ ነው ሳይንሳዊ አይደለም ምክንያቱም ትክክለኛው በግልጽ መስከረ አይነሰር በመረጃ የቆመ ሳይንስ ለቀጣፊ ምላሳቸው ይከብዳቸዋል የሐሳብ ጥራትና ተጨባጭ ልዩነት ሲጠፋ ጅሎች በተራሆ ይጣላሉ እጃቸው ላይ የሚቀረው ሊደነቁበት የሚፈልጉት ተራሞት ነው ይሄን ከርካሳ ነገር ትግል እንድንልላቸውና እንደ መልካም ነገር በታሪክ እንድንመዘግብላቸው ይፈልጋሉ ሱሚ ነው በሚያዋጣችሁ በዚያው በፊነታችሁ ቀጥሎ ቢያውቁም ባያውቁም ለኢትዮጵያ ከባድ መቃብር በመቆፈር ላይ ናቸው የምንገባበት ግን ሁላችን ነን ከቴም ስር ነቀል አይ መቸሻቸሽ መስኮት ገረሱ የውር ጉንዳኖች ሰልፍ ስለ ስዕልና ስለ ማህበራዊ ሁኔታ ጥቂት ማስታወሻዎች 121 ገጾች ቦሎ ማተሚያ 1967 ዓ.ም ምረት አዲስ አበባ እደግመዋለሁ በወዝ የተነከረ ላውቻ ጸጉር በአከርካሪው አወርዶ እስከ አከርካሪው አወርዶ ጥቂት አሻራዎች በእነዚህ አራት የድሜ ፊርማታዎች ውስጥ ማርታ አብራይ ነበረች ታዲያ በዚህ ስልት ላይናታቸው የኔ ህይወት ከተገናኘ ማን ምን አገባው ከፈለኩበት ጀምር የፈለኩበት ብደመድም ታዲያ ሉል መኮንን ስገባ ቀልጣፋ ሰዎች የሚያኙበት ሰፊ እንግዳ ባህር ውስጥ ወደቁ መሰለኝ ተማሪዎቹ ተላልቆች ናቸው
دبترنا مصاف على بورسا ويم على كراتيت يمشكمو تيم يالاچو بزو تماريوچ بييكفلو الله تاديا انزي ليجوچ ليجوچ لبلنجي بمياسفلغونا بمياسفلغو گوداي ييچو يمناگرو يمسلنيال يتمهرتو بزات دگمو ياسفرال 10 اينت تمهرت نو يمننمارو ساينس سيبال بيولوجي كيمستري فيزيكس نا جنرال ساينس حساب دگمو جيومتري نا الجبر الله فرنساينيا مننمارالن يتياچو فرنساينيا سننمار دسايلن بزي علي يمصافوچو بزات فراو استماريوچو ياسفرالو يا رجو ناچو يفرنجا استماريوچ يبزالو هند سيلون زاري سريلانكا يمتبالو اگر دگمو اند امريكا ياله انگليزنياو بدنب يمايسما سيناگر يميكوناكون እከሌ እንግሊዝኛ ሲያወራ እንደ አሜሪካኖ የሚባለው እንደዚህ ሰውዬ ሲያደርገው ነው እንዴ? እል ነበር። እንዶቹ የሚያስተምሩኝ ጉዳይ ላይ ሳይሆን ያለባበሳቸውና የጸጉራቸው እንግዳነት ላይ ሳፈጥውላለሁ። ያገጩን ጤም የሚጎነጉናል። እጀ ጠባብ ወይንም ቀሚስ የሚለብሳለ። የሴቶቹ እንዳስተማሪዎቹ ጉርድ ካናቴራዎች ወይም ቾሊያቸው ብብታቸው ጋር ሁልጊዜ በላብ መጠየሙ ለኔ ተይንት ነበር። እነዚህን ሴቶች አባቴ ቢያገኛቸው በያሁን ወለቅ አርግና ጠቢያት ወሃናት ሽንገሏል ይላቸው ነበር። የመጀመሪያዎቹን ሁለት ወሮች ወይም ሶስት ወሮች ዞሮብኝ ነበር። ከባልቻ ተመርት ቤት ይዤ መጣሁት። አስተማሪን ማከበርና ቀድሞ ክፍል የመግባት የመሰሉት ጨዋነትንና ስነ ስርዓትን የሚያሳዩ ልምዶቼ ከተለያየ አቅጣጫ ትርጉም የሌላቸው ሆኖ ከክፍል ተማሪዎች አንዳንዶቹ ወሰን የለሽ ቀልደኞች ነበሩ። ማንንም ሳይጠይቀው እስኪ አንዴ ዝም በሉ አስተማሪ እስኪ መጣ የምነግራችሁ ጆክ አለ ብለው ድርቅ የሚል ብልግና ወሬ አለ። የመማርበትን ክፍል ተማሪ እንደፈለገ የሚያሽከረክረው አንድ ኢያሱ የሚባል ዘግዛጋ ጢማም በፈንጣጣ የተበላ የመሰለ እንጀራ ፊት ያለው ልጅ ወይንም ሰውዬ ነው። ኢያሱ የማይሰራው ተንኮልና ቁሸት የለም። አስተማሪ ከመያዘው ተዛዝ ይልቅ ኢያሱ የሚያዘው በተማሪዎቹ ተደማጭነት አለው። ኢያሱ በዘመኑ መዋለ ነገስት ያልሰፈረ ንጉሰ ነገስት ኃይለ ሥላሴን የሚያስነቅ አምባገነን ነበር። ተማሪ የኢያሱን የመጨረሻ ዓላማ ባያውቅም ከበሬታውንና አድማውን በዳሰሳ ይከተላል። ለምሳሌ ምን ይመስላችኋል? ይቺ ቀርፋፋ የህንድ አስተማሪ አታስጠላችሁ ይላል። ከሱ የተማከሩት ጓደኞቹ አዎ ይላሉ። ምን እንሰራለን እዚ? ሜዳን ነውጣና ኳስ እንጫወት ይላል። እሺ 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 ይላል ተማሪው። አንድ ሰው እዚ ክፍል ይገኝና ወዮለት እኔን አያርገኝ ሁላችሁም ወደ ኳስ ሜዳ ቀለሚዎች ወደ ላይብረሪ ላይብረሪ የሚፈልግ ላይብረሪ ተግባባን አይደለም እዚ ማንንም እንዳይቀር አዎ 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 ከዚህም ከዚያም ይስማል። ላይብረሪያችን ተከፍቶ ያውቀም። የዚህ ተቋም ኃላፊ ወፍራም ረጅም ቀሰስተኛ ሰው ነው። የመስራት ፍላጎት ያለው አይመስልም። በዚህና በዚያቤል ኢያሱ ሊያዘው ያልቻለው ልጅ ታረቀኝ ጎበና ብቻ ነበር። እንውጣ ሲባል ክፍል ውስጥ ዲስኩ ላይ ተጣብቆ የሚቀረው ታረቀኝ ጎበና ብቻ ነበር። ታረቀኝ አንገቱ ቀጫጫ ቁመቱ አጭር አናቱ በአፍሮ ሰበብ ሳይሆን አይቀርም ትልቅ ነበር። ሁልጊዜ ክፍል ሲገባ ትንሽ ጥቁር የምትንሳፈፍ ጎጆ ቤት ቀድሞ የገባች ይመስላል። ከክፍል ንውጣ እየተባለ ያለ ከኢያሱ ወይ ከደሳለኝ ወይ ከሽመልስ ወይ ከአንድ የነሷ ቸፍቻፊ ጋር ከተያየ ከንፈሮቹ ላይ ትንሽ ፈገግታ ያሳየ ቀኝ እጁን ዲስኩ ጉያ ሰዶ መጻፍ ያወጣል። የተዘጋጀ ይመስላል። አንድ ቀን ከዲስኩ ስር መዝያ ወጣው ስንክሳር የተባለ ትልቅ መጽሐፍ ነበር። ኢያሱ ሁላችን እንድንሰማ በሳቅ እየተንከተከተ ድምጹን ከፍ አድርጎ ታረቀኝ የሚያነበው ዲዩ ሰበታ ገብቶ ከብት ሊያረባ ነው ስለ ሳር ያነባል። ሹፊ ስሚ ታሪ መጀመሪያ ላማንገጂያ ስለ ሳር ከመሰብሽ በፊት እያለ ሲቀልድ ማሳቅ መቻሉን ከተጠራጠረ አጠገቡ ያለውን ሰው በክርኑ እየጎሰመ ይለምናል። የታረቀኝም ቢተኛነት ሲደጋገምባቸው ዲስኩ መቀመጫው ላይ ውሃ ያፈሱበታል። ሳያይ ተቀምጦበት በርግጎ ሲጮህ እነ ኢያሱ በሳቂ ፈርሳሉ።
ሁሉም ተማሪ በኮፒ ሳቅ ይከተላቸዋል። የያሱ ትልቁ ችሎታ ጥፋቱንና ተንኮሉን ሁሉ ጨዋታ ማስመሰል መቻሉ ነው። አንድ ቀን እንደተለመደው በእረፍት ሰዓት ላይ በትምህርት ቤት ድምጽ ማጉያ ከዩኒት ሊደሩ ቢሮ ከሁለተኛው ፎቅ ግጥም ወይንም ድርሰት ይነበባል። ብዙ ተማሪ ህንጻዎች መሃል ሆኖ በተመስጦ ያዳምጣል። ግጥሙ እንዳለቀ ውብሸት ወርቅ አለማው የተባለው ደራሲ በመጽሔት ላይ ያወጣው አጭር ታሪክ ደስ በሚል እንደ ማር በሚጠም ለስላሳና ወፍራም ድምጽ ለሃያ ደቂቃ ያህል ተነበበ። ከህንጻው ቀረብ ብዬ ቆሜ ስለነበር በቢሮ የመስታወት መስኮት አንባቢው ማን እንደሆነ አየሁ። ባልገባኝ ምክንያት ደነገጥኩ። ከእረፍት ወደ ክፍል እንደተመለስን ታረቀኝን እንዲመጣ በጉጉት ተጠበቁ። ታረቀኝን ማየት ጓጓሁ። አፍሮን አስቀድሞ በተለመደ በማውቀው አረማመዱ መሬት መሬት እያየ መማሪያ ክፍል ገባ። ገጹ ላይ የሚያምር ድርሰት ያነበበና ብዙ ሰዎችን በድምፁ የማረከ አይመስልም። ሐራምቤ ሸሚዝ ለብሶ ነበር። ሐራምቤ ሸሚዝ አልወድም። የተዝረከረከ የተደፋ ቀለም ይመስለኛል። እዚያ ሐራምቤ ሸሚዝ ላይ በአማርኛ በትልቁ ከዚያ ስር ደግሞ በእንግሊዝኛ ተነካናኬ የሚል ጽሑፍ ነበር። ተነካናኬ ለዘላለም ባላውቅም ግድ አልነበረኝም። ድርሰቱን ሲያነብ ሳየውና ስሰማው የደነገጥኩበት ምክንያት የመንፈስ ቅናት እንደሆነ ገባኝ። በየትኛውም አቅጣጫ ይህን የቅናት ስሜት አላውቀውም ነበር። በዚህ ድርጊቱ ታረቀኝ ከሁላችን የበለጠ እንደሆነ ገባኝ። በጥቂት አጋጣሚዎችም ያንን ቀን ጨምሮ ኢያሱ ታረቀኝን ሲያየው እንዳላየው ሁሉ አይኖቹን ሲመልስ አየሁት። ማንም ሳይገባው ኢያሱ ታረቀኝን እንደሚፈራው ገባኝ። በነ ኢያሱ እንደ ከብት ከሚነዱት አንዱ ነበርኩ። ከተማሪ ረብሻ ተገሎ የሁላችንን የእረኛ ትርምስ የናቀው የታረቀኝ ወንዳታነት ዛሬ ድረስ ትዝ ይለኛል። ትምህርትን በዚህ አይነት ብቻ ሳይሆን በተለያየ መልክ ማቆም ቀላል ነበር። የተማሪ የፖለቲካ ገጭ ገው ይመጣና የት እንደተወሰነ ባናውቅም ባይታወቅም ቦይኮት የሚባል ነገር እናድርግ ይባልና በነ ኢያሱ የሚተዳደረው ተማሪ ክፍል መግባት ያለመፈለግ ብልግናው ሞልፋጣነቱና ደለቀቅነቱ ቁም ነገር መስሎ ቁጭ ይላል። ትክክል ነገር ይሆናል። የሁሉም ነገር ሽላለው አይደል? እንቁላል ምናምን። ስለ ተማሪ ንቅናቄ ሲወራና ስለ መነሻው ሲጠቀስ ከትውስቴ ሐይቅ እየዋኘ የሚነሳው እነዚህ የድርጊት ቆለጮች የፈሉበት ባለጌ ማኅፀን ነው። በግሌ ኢያሱን አልወደውም ነበር። ቢያስቀኝም፣ ቢቃለደኝም፣ ቢኮምከኝም። ምክንያቱም ለምን እንደሚቃለደኝ፣ ለምን ሊያስቀኝ እንደሚጥር፣ ለምን ሊኮምከኝ እንደሚለፋ ሙሉ በሙሉ ስለማይገባኝ ነው። ትምህርት ቤት በተማሪ ሲዘጋ ጊዜ ነበረኝ ብዙ ከማርታ ኦላና ጋር ለመላፋት፣ ለማጥናት፣ አንዳንድ የዚህ አይነት ልብ ወለዶችን ለማንበብ። ቆይቶም በቦይኮት ሰፈሬ ውስጥ በተከደከድኩበት ዘመን ነው የጎረምሳ ከንፈሮቼ በማርታ ከንፈሮቼ የሰለጠኑት። ለዚህም እነ ኢያሱን አንድ ሰሞን አመስግኛለሁ። በዚያች የሁለተኛ ደረጃ የቦይኮት ዘመን ባልቻ አባ ነፍሶ ስማር እና እየለጋናና እነ ብርሃን ጃርሶ ያስተማሩኝን የጠራ የመማር ሥነ ሥርዓት አደፍርሻለሁ። ኢያሱን ብቻ ሳይሆን የሂሳብ አስተማሪያችንን ነመራንም አልወደውም። ቀርፋፋው ጓደኛዬ ጎታታውና አንሰልጁ ክፍል ውስጥ አስተማሪ እያለ ሁሉ የእውነት ያናውዛል። የአበሱ ፈቃድ ግን ይወደዋል። በተለይ ጂኦሜትሪ ሲያስተምረን ነመራን ገና ሳይሆነው የቁጥር ጉዳይ እየዞረብኝ ጓደኛዬ በደንብ ስማው ይለኛል። እኔ ደግሞ በደንብ አልሰማም። ምክንያቱም እዚህ አካባቢ ሁሉ ነገር የሚዞር ነው። ከፊል ግራ ተጋብቻለሁ። ዋናው የአስተማሪዎች አለመከበር ነው። ተማሪዎቹ ቡድን አቋቁመው የፈለጋቸውን ቧልት ይሰራሉ። ቀስ በቀስ ግን መለወጥ ጀመርኩ። ከዶሮ ጋር የዋለች ድመት ቅንቅን መሰብሰብ ለምዳ መጣች? ወይስ ከዶሮ ጋር የዋለች ድመት እንቁላል መጣል ለምዳ መጣች? ወይስ ከድመት ጋር የዋለች ዶሮ የአይጥ ቋንጣ ለምዳ መጣች? ቀድሞ ለመማር ለማወቅ ጥር የነበርኩት ልጅ የማልወደው የትምህርት ክፍለ ጊዜ ሲደርስና ትተነው እንውጣ ሲሉ ደስ ይለኝ ጀመር። ሂሳብን በዚህ መልክ ሸውዳት ጀመር። ብቻዬን ፎርፌ የመስጠት አቅም ስለሌለኝ የነ ኢያሱንና የጓደኞቹን ሽፍትነት መጠቀም ተመቸኝ። የምጠላው አንዱ ቃል ቀለሜዋ ሆነ። እኔ የምፈልገውን ትምህርት
ፎርፌን ንስጥ ሲሉ ግን እናደዳለሁ። የያሱ ቡድን ከጠላ ግን ሁሉ ጠላ ማለት ነው። ትምህርት ቤት ዘግተን እንውጣ ሲባል ረባሽ የተማሪ መሪዎች ግንኙነት የሚያደርጉት ከያሱና ከጓደኞቹ ጋር ነው። የተቀረነው ቢዘቀዝቁን የምንዘቀዝቅ ቢያቆሙን የምንቆም ቀላላ ተኩታኪዎች ነበርን። ከአክሱም ስንሸሽ ባልቻ መለስተኛ ስማር ስካጥንቴ ማከል እስከ መቅኔ ድረስ የሰረገው ግብረገብ የተባለው ነገር ሁሉ ቀስ በቀስ በልውል መኮንን ትኩሳት እየተቀጣ መቅለጥ ጀመረ። ካለፈው ቀረኝ የሁሉ ነገር አጠቃላይ ውልታና ማርቲ ኦላና ብቻ የነበሩ ይመስለኛል። የተኖሩ ተረቶች ከሰዎች ግንባር ላይ በቀላሉና ባጭር ጊዜ ይፋቃሉ ቢሏችሁ ይሄውና። ብዙዎች የሚጠሉት የታሪክ አስተማሪያችንን ነበር። የሚፈሩት ብል ይሻላል። አስተማሪው ከሌሎች አስተማሪዎች ሁሉ ሽማግሌ ነው። ሽበት የተበተነበት ሁልጊዜ ወደ ኋላ የሚለጥሰው ከግንባሩ እስከ ማጅራቱ እያብረቀረቀ ደረጃ እየሰራ የተኛ ጸጉር አለው። የሚናገረው እንግሊዝኛ ስለሚከብደን ተቀምጠን የምናየው አነጋገሩን አለባበሱንና የጸጉር አበጣጠሩን ነው። ሙሉ ሱፍ ኮትና ሱሪዎች፣ በረዶ የመሰሉ ሸሚዞች፣ የወይን ቀለም ያላቸው ሹራብ ሰደርያዎችና ሁልጊዜ ተመሳሳይ ቀለምና ጥራት ያላቸው ባለሰንበር ክራባቶች ይለብሳል። ብላክቦርድ ላይ ሙሉ ጉዳይ ወይንም ሙሉ መልእክት ጽፎ አያውቅም። ቆሞ ወረቀት እየገለጠ ያነብልናል። አልፎ አልፎ ከባድ ቃላቶችንና ስሞችን ከስራቸው እያሰመረ ይከትባል። ብላክቦርዱ መሃል ብላክቦርዱ ጥግ በተዘበራረቀ መልክ አንዳንድ ቀንም ደብተራችን ውስጥ እንድንጽፍ በቃሉ ያነብልናል። ይሄ ሰውዬ ገና አንድ ሳምንት እንዳስተማረን የህይወት ታሪኩ በአራዳነን ባይልጆች ተጠንቶ መጣ። ለእረፍት ጊዜ ታሪኩን የነገረን ከኢያሱ ጎን አንድ ዴስክ ላይ የሚቀመጥ ገዛኝ የተባለ መልከ መልካም ልጅ ነው። ሴቶች ከዚህ ልጅ ኋላ ኋላ እንደሮጡ ናቸው። እንዲህ እያሉት ገዛ፣ ገዝሽ፣ ገዝዬ፣ ግዛቸው የማይጠሩበት ቁልምጥ የለም። ክፍላችን ውስጥ ያሉትን ጥቂት ሴቶች እንዳቀፈ እንደኮረኮረ ነው ሲነግረን፣ ስለዚያ ሞዛዛይ ታሪክ አስተማሪ የሰማሁትን አንድ ልበላችሁ። እዛ ጋ ሽመልስ፣ አዳምጥ እንጂ ወሬኛ፣ አሁን እኮ ቁም ነገር ነው የማውራው አለ ገዛኝ። ምንድን ነው ተናገራ፣ ጥርስን ተነቀስክ አለ ሽመልስ። ምን አገባህ? ገጣጣ አይነቀስም። እናት ናት የነቀሰች። ዝም በል ዝጋ፣ አለበለዚያ ነገርኩሽ። ይልቁን አውራን እሺ፣ ምን ሆነ? አንተ ዝም በል ስማ፣ ትኩስ ወሬ እንዳያመልጥ። ውሸት ነው፣ አትስሙት፣ ውሸት ነው። እዚህ ጋር ስሙኝ፣ ነጋ የታሪክ አስተማሪያችን አማኑኤል ደርሶ መልስ ናት ሲባል ሰምተናል። አማኑኤል ደርሶ መልስ እብድ እንደማለት ነው። ይህ አባባል በዚያን ጊዜ ተወዳጅ ከነበረው ከብርሃኑ ዘሪሁን ልብ ወለድ መጽሐፍ አርዕስት ከአማኑኤል ደርሶ መልስ የተወሰደና በከተማ ትውፊት ውስጥ የተዋቀረ ነው። አማኑኤል ሆስፒታል በአዲስ አበባ ከተማ ኮልፌ ወረዳ የሚገኝ የአእምሮ በሽተኞች ሐኪም ቤት ነው። የምትረብሹ ካላችሁ እብድ የሚሠራውን ስለማያውቀ ሰምተናል። ሰምተሃል? ታዲያስ ከእኛ ምን ያመልጠናል? አንድ ዓመት አማኑኤል ነበር፣ ዩኒቨርሲቲ አስተምር ነበር አሉ አለ ሽመልስ ከተቀመጠበት ሳይነሳ እየጮኸ። ዝም በል ልጨርስበት። ስለ ነጋ ሙርነት ከታወቀ በኋላ ምንም አያደርገንም በሚል አንዳንድ ተማሪዎች እየዘገዩ ክፍል መግባት ጀመሩ። በተለይ ገዛኝ። ነጋ የሚያስተምሩን ስለ ኢትዮጵያ ታሪክ ነው። አሜሪካዊ የፒስ ኮርፕ ሰውዬ ስለ ግሪክና ስለ ሮም ታሪክ፣ ፈረንጅ ስለ ፈረንጅ፣ አበሻው ስለ አበሻ። ፈረንጁ ሂፒ የሚባሉትን ይመስላል፣ አበሻው እብድ ነው ተብሏል። ታሪክ የሚያስተምሩን ሁለት የዞረባቸው ሰዎች ነበሩ ብል ኖሮ ይፈረድብኛል። ነጋ ሲያስተምሩ ከባድ ናቸው። በአድማጭና በእሳቸው መሃል ውጥረት መፍጠር ይችላሉ። ይሄ ይስበኛል። ደግሞ የኢትዮጵያን ታሪክ በእንግሊዝኛ መማር ለልጅነቴ ደስ የሚል ነገር ነበረው።
አንድ ቀን ለሩብ ሰዓት ያህል እንዳስተማሩ ገዛኛን ቋቅቶ ገባ። ነጋ ዞር ብሎ ባያዩትም በጆሮአቸው እንደሚከተሉት ግን ይታወቃል። ከኋላቸው ቀስ እያለ አልፎ ወደ መቀመጫው ሄደ። ሲቀመጥ ለምን ዘገየህ? እ? ላሉት ፊታቸው ላይ ምንም አይነት ስሜት የለም። የምመጣባት ባስ መንገድ ላይ ተሰብራል። ይሰበር አይሰበር አናውቅም። ግን ክፍል ዘግይቶ ሲገባ ታዲያ ይቅርታ ቲቸር አይባልም? እኔም ብቻ ሳይሆን ክፍሉንም ይቅርታ መጠየቅ አለብህ። ሁለተኛ እንዳይደግመ። ምን ላይ ነው የቆምነው? We were talking about the ancient noun greatness of Ethiopia, the Aksumite Empire. ክፍሉ የበለጠ ጸጥ አለ። ሲናገሩ ከቆሙበት አልተነቃነቁም። አንድ እጃቸው ሊገልጡት የነበረውን ወረቀት አለቀቀም። ተማሪው በማይታየ ፍርሃት ገመድ በህብረት ተወጥሮ የታሰረ መሰለ። እንዲህ በአንድ ሰው የአንድ ጊዜ ቁጣ የሚንቦቀቦቁ አልመሰለኝም። ገዛኝ ራሱን ከነ ኢያሱ ጋር የክፍሉ መሪ አድርጎ ስለሚቆጥር አስተማሪው ፊት መፍራትና ማፈር አልፈለገም መሰለኝ። የአቶ ነጋን ቁጣ ወደ ጨዋታ ወደ ቀልድ ሊለውጥ ሳቅ ሳቅ አለ። ሊገልጡ የጀመሩትን የገጽ ወረቀት እንደያዙ ምን ያስቀሃል? ላሉት አሁን ቁጣቸው ፊታቸው ላይ እየተንቦገቦገ አይ ዝም በል ጥርሳም፣ አማረልኝ ነው? ምን እንደ ሴት ያንበላጥጠሃል? እንደው እንደ አገረድ ይሠራል። ጥርስን ከምትነቀስ አንብብ። እኔ እንዳንተ አይነቱ መቀለጃ አይደለሁም። የፌዝና የተንኮል ልጆች ናቸው እዚህ ወረወሩኝ። ከአንተ አይነቱ ጋር የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚያንሰኝ ሰው ነኝ። ደግሞ ትስቃለህ? እንዲህ ተናግረው አልለቀቁትም። ቀጥ ብለው እንደ ቆሙ በግራ እጃቸው የያዙትን ቾክ በፍጥነትና በብስጭት ወረወሩት። እንዴት እንዳነጣጠሩ ፊቱ ላይ መጡት። ገዛኝ እንደዚያ ሲደነግጥ አላየሁትም። ገዛኝ እንደዚያ ደንግጦ አያውቅም። ክፍሉ የበለጠ ጸጥ አለ። የቅንድ ቤና እንዴት ጸጉር ነቅዬ ወደ ወለሉ ብጥላት የምታወጣው ድምፅ አባ ኮራን ሰፈር ይሰማል። አስተማሪው ምንም ነገር እንዳልተፈጠረ ወረቀታቸውን ገልጠው ዘ ፕራይድ ኦፍ አክሱምፌል ኢን ዘ ሃንድስ ኦፍ ጀውሽ ኩዊን ከኦልድ ጁዲዝ ጉዲት ኦሪሳቷ ብለው ቀጠሉ። ትምህርቱ አልቆ ቲቸር ነጋ ከወጡ በኋላ ኢያሱ ተማሪው ፊት ለፊት ቆሞ እንደ አስተማሪው ተመስሎ ቲያትር ለመስራት ሙከራ ላይ እያለ የአማርኛ አስተማሪያችን ገባ። እየሳቀ አፉን ጠመም አድርጎ ይስቃል። በተጫዋችነቱ ሁሉ ይወደዋል። ብዙ ጊዜ ከሰዓት በኋላ ስለሚያስተምር ክፍሉ ይሸታል። ክፍሉ መሽተት ጀምሯል። ጥቃቱ በአፍንጫው ስለሚሰማው እየሳቀ በሌላ ነገር እያስመሰለ እሱ በሚቆምበት በኩል ያለውን መስኮት ከፈተ። እኔን ጨምሮ የክፍሉ ሶስት አራተኛ ተማሪ በሸራ ጫማ ይመጣል። ወይ በቻይና ወይ ባለ አዞ። የኔ ባለ አዞ ናት። የዚህ ሰውዬ ሰዋሰውና ይሄ ጠረን ሲደባለቁ የኢያሱን ትከሻ ይዞ ጉዳዩ ምንድን ነው አለ። ትንሽ ከገዛኸኝ ጋር ቁም ነገር ይዘን ነው። ብዙ ሳይቆያ የሚያሰለች ሰዋሰው ተጀመረ። ሰዋሰው ሲያስተምረን ያስጠላኛል። ቅኔ፣ ተረትና ምሳሌ፣ ስለ ድርሰት አጻጻፍ ሲያስተምረን ግን አስተማሪ ይመስለኛል። ስለ ተሻጋሪ ግስ፣ ስለማይሻገር ግስ፣ ቦዝ አንቀጽ፣ አእማድ፣ የጸና ድኩም የሆነ ሲል እንቅልፌ ይመጣል። ሦስት ነገር ለምርጫ ቢቀርቡልኝ መሰቀል፣ ተቃጥሎ መሞትና ሰዋሰው፣ መጨረሻ የምመርጠው ሰዋሰው ነው። ዛሬ ደግሞ ዘርፍ አያያዥ ስለተባለ ነገር ወይ በሽታ ማውራት ጀመረ። ባለቤት፣ ተሳቢ፣ ዘርፍና ዘርፍ አያያዥ። እንዲህ ማስተማር ሲያምረው ሰውየው ሕይወተ ጥበብ ዘሥነ ጽሑፍ የሚባል መጽሐፍ በእጁ ያንጠለጥላል። የዚህ ሰውዬ ሰዋሰውና ያጠረን ሲደባለቁ ማስተማሩን ጨርሶ ከመሄዱ በፊት ሁለት ሁለት ከባድ ቃላቶች እላያችን ላይ ወርውሮ መሄድ ደግሞ ልማዱ ነው። የዚያን ዕለቱ ሀብሀብ የመሬት መንቀጥቀጥና በሂሃ ወይንም ዱባ ነበሩ። በመደነቅና በመገረም የልጅነትና የጉርምስና ዓይኖቻችን ሲፈጡ እሱ ስቆ ይወጣል። ሁሌ ስቆ ይወጣል። ታዲያ የዚያን ቀን ዞር አለና የታሪክ አስተማሪያችሁን አትንኩት፣ ቀልድ አያውቅም። ያቺ የፈረንሳይ አስተማሪ ደግሞ ሽርኩ ናት፣ ትጠብቀዋለች።
بلو هنده لما دو بغون نيه ساكوتا بمنيو نگاند تلقى فسما يا مارين ياس تماريه چنيهن کالن بوحالا وريوه تغوازب بات فتنت درجم كيزيه سيگرمي نبار كدام تكتلو زورو بي نبار مالت اياسو تاريك مماري تلا وي تاريك استماريه چنيهن تلا وي تاريك سلت اللي تاريك استماريه چنيهن تلا وي يتاريك استماريه چنيهن تلتو تاريكي تلا گران رغبان اسران دنیا کفل سن درس تلی آیین یه نی تاریکی سن اسرات نبر بسون که مسل تماریو چگار بگار یو شادما برت بوزناوست یه تم فرافرا یه تو راچه رادنونی یاله گنا سایموت مرکاتو اسپالت دار رنجو کفرن افرف بلن گنا سیمبوچی یاله کبرانوال یا سمون یا اند تولد سن اسراتی ما بلاشت تراول لتابی چهانو لیال فی چلال የዘበናይ ግማሽ አንዱ ድለት አባቴ እቴ ዘበናይ የሚላቸውን ትልቅ አክስቱን ለመጠየቅ ለመጀመሪያ ጊዜ 6 ኪሎ ይዞኝ ሄደ። ከዚያ አካባቢ ያደነቅሁት ቦታ የካቲት 12 ታውልትና አደባባዩን ብቻ ነበር። ዩኒቨርሲቲው ግቢ ትንሽ ደን ስለበዛው አልመሰጠኝም። ዩኒቨርሲቲ ሲባል አምሮዬ ውስጥ የተሳለው ፎቅ በፎቅ የሆነ ቦታ ነበር። ያባቴ አክስት ቤት በጣም ትልቅ ነው። ግቢው ትልቅ ነው። ሴትዮዋንም በኋላ ሳያቸው እሳቸውም ትልቅ ነበሩ። ቤቱ ፊት ለፊት ሰማይ ጠቀስ የኮባደን አለ። ባጠገቡ ሰልፍ እንደ ብዙ አሞራ ክንፎች እየተርገፈገፈ ያደነቆረኝ። የበረንዳው ርዝመት ከጣውላና ከሲሚንቶ የተሰራ ግልገል ሜዳ ነው። በረንዳው ላይ ሁለት የሳጠራ ወንበሮች አሉ። በኋላ እንደተነገረኝ የቆርኪያ ጎዛ የለበሱ ቤት ውስጥ አምስት የሶፋ መቀመጫዎች አሉ። አንዱ ረጅም አልጋ የሚያክል ለድፍ መከላከያ ወይንም ለኪነት አላውቅም። ሁሉም ሙሉ በሙሉ ርካሽ ባላባባ ጨርቅ ለብሷል። ያባቴ አክስት አንገታቸው በንቅሳት የተቆረ መጠ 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 እነዚህ ፊደሎች ባላቸው አይነት ቅርጽ ፊታቸው ወፍራም ክብ ነው። ከአባቴ ጋር ሲነጋገሩ ወደ 10 ጊዜ ያህል በመዋቿ ንግስት በእቴጌ መነን ማሉ። እንደገና 10 ጊዜ እኚሁ ንግስት በሚወዷት ማርያም ማሉ። ገና ቤት ውስጥ እንደገባን እኔ የምሄድበት ሉል መኮንን ተመርተ ቤት ከሚማር ልጃቸው ጋር አስተዋወቁኝ። እንደኔ 9ኛ ክፍል ነው። ባይናው ቆአለሁ። ስንገናኝና ወላጆቻችን ከበውን سنጨባበት ከዚያ በፊት በደንብ እንደምንተዋወቁሉ ወይም ልክ ለውራት ተለያይተን የተገናኘን ጓደኛሞች አይነት እንደምን አለህ ተባባልን። አልፋልፎ ስላስተማሪዎችና ስለተመረተ ስናወራ ቆይተን ዝም ተባባልን። የርሱን አላውቅም እንጂ እኔ ተደናብሬ የማውራው ጠፍቶኝ ነው። ልጁ ሲናገር የተረጋጋ ነው። አይን ተባተብም። የሚናገረው ቶሎ ቶሎ ይመጣልታል። አንደ በተመልካም የሚባሉት አይነት ስሙን የሰማሁት እናቱ ደጋግመው ሲጠሩት ነው። አለየ ሲሉት አለማየሁ ይሲሉት ሴትዮዋ ተዘበናይ ደጋግመው ስለ አርሲ መሬታቸው ያወራሉ። ጥር ላይና አንድ ሁለት ኩንታል ጤፍ ውሰድ አሉት አባቴን። ረባክሽ መጣያቃችን ይበልጣል ገና سنገናኝ እንዲያትበኝ ምን አለበት ጉቦ እኮ ነው አንተ ሰው አታይ አያንተን ያለፈው ጊዜ መጥቶ ከደብሮ ወርቅ ስለ እናተ ብቻዋን መሆን አወራኝ እኔ ገብቶኛል ለምን እንደማትሄድ አልሞላልህ ብሎ እንደሆነ አውቃለሁ። እኔ እህትህ ነኝ። ዘር ቆጠራ ሆኖ ነው አክስት የሆንኩት። ሞት ምን ትስቃለህ? እንዴት አላቀ ተስማኝ ደግሞ። አንተ መጥፎ ሰው ሆነህ ወይም ሰንፋ አይደለም የደህየው። የመንግስት ስራ ያዋጣኛል ብለህ ገባህ። አልቀናህም። ደሞ አሁን እኔን ስማኝ። ይልቁን ብንረዳዳ ይጎዳ። በዚህ ኑሮ በመንግስት ገንዘብ እኔ ራሴ እንዴት እንደምትኖር ያሳስበኛል። አዛኝ እንኳን እሱ ራሱ አለ የበላዩ። እኔ እንደህት ነኝ። ጤፉ ገበያ ቢወጣ 30 እና 40 ብር ነው። ይሄ ጤፉ ዋጋ በዘመኑ ትክክል ነው። ላንተ ለወንድሜ
تنشم بتون تاسار رفالج تر لاينا اني من يمسلت يف بجونيا كوچ ادرگيت ابقهالو خلاص چگرشم اسو كريستوس الله اي ايه ملسي ميطم ايدلم ليلا مكنيات يشالال بفيت يان طجي بيت ينوسدنا طجي بيت يونه بله بينتي هونه هم بيبله يالتلمده نغر عند راس مكنن دلي ياطغب تنور لنبرچ وبي برها اندي اودتاچ ورد بلو لمتنور عند ابول لمتبال وداج يشط كلات تادي الله هون يا غير وتادرنا بوليس كاراتنيا كغوفا كبوليس هوسبيتال يتترارا يمطا اهو لجي بيطروات اتسما تيتاونالچ كيت انداغني هنا ايمانوت تبالقنيو هاجر تگوجام متت ارغود ياسنيالتي مارون يفطرو زغير جيشون يفطرو زغير طجون بياسب ايدن انت زله وي منكش ايلوه من تا غزير سرا مشش تطا يالهال هتبلا يالو ياچي ميستي بلانيلات سمعنيما بزو بزو نغير الله اه بلو كايوت كادامطوت مالتين يا اباتي زمدوچ ولغا نو يالوت بدرسو بكل نو يميهدو يراس غوبنا داچي يتلقو لج ميست يلاقچ زمدوچكو يا اباتي ميست زمدوش ناتشو بطاليان غيزي كغواصيون ششتو ولغا غبتو نبر اهون زال طيقاچو سيهد باديس ابا زوري نو ولغان يميهل هاجر ጎጃምን የሚያህል ሀገር እንዲ ቤንጤ ከመያደርጉት ሀገሩን ዋና ዋናውን ድልድዩን ሰሪ ያስተምሩ እንደውሳስብ ነው የተማርኩ አይደለሁም የፈረንጃፍ አልችል ግን እንደው የሚረባ ሌላ ነገር ጠፋ ድልድይ ድልድይ መስራቱን ኩባንያውን መቼም ፈረንጃው ቀበታል ያንያን እኛ ወሬ ነው ወሬ ነው ለምን መሰለህ አይወዱንም እኛ ደግሞ እንከፍልጆች ነው ያለው ንጉሱ እየቀለቡ የሚያስተምሩት ባለ ኮሌጅ ሁሉ ድንጋይ ሲወረውር ይውላል ድንጋይ ተሚወረውር የሚወረውረውን ሰብስቦ እንጣ ይሰራ እንከፍ እንከፍኩ እንከፎ ነው አይመጣ ስልት ስልት ብልጠታለሁ ጥሩ የሚሰራስ መስለህ ነው አየ የጅል ስራ የምታሰራው ቢሞትም ቂል ምን ይጎዳል ብለህ ለናቱም አይሆን ወንድሜ አሁን እንደው ለቃቅመህ በየፋብሪካው ብትሾማቸው ፋፋና ባስታ ነው የሚሰሩት አሁን እንደው ይሄ መሬት ላራሹ ሲል መዘዝ አድርገ አንድ ጋሻ ብትሰጠው አፉን ያዝ ካስቀያሚ ሚስቱ ካሮጊቱ አፋተህ አንዲቷ ነጠይም ቆንጆን ካብትለውኮ የለም በቃ እውነት የለም ዙፋን ላይ ብታስቀምጡ አይችልበትም ሲተፋ የሚያደር ሆዳም ይሆናል እኩል ለመሆን ሲጥሩ አይቻለም ሲጥሩ አሁን ሰው ይሄን ጣት እኩል ሆነ ብለው እኩል ይሆነ ለማድረግ አይቻል ሲፈጠር አይደል እኩል ይሁን ታልክ መቁረጥ አለብ እሱ እኩልነት አይባልም ቁምጥና ለብሮሲ ይባላል አለማየሁ አፉን በእጁ ጋርዶ ይስቃል ምን ያስቃል የሚያስቅ የለው ንጉስ ደግ ነው ንጉስ መጠን ያውቃል ንጉስ ከኛ ጋር ተቀምጦ ይብላ ይባላል አሁን የፈረንጅ ፕሬዝዳንት በሲንቸንቱ ይሄዳ በስድስት ቁጥር አውቶቡስ ይሳፈራ የኛ ንጉስ ምን በወጣቸው አምስት መኪና አላቸው 10 መኪና አላቸው ንጉስ መታማቱ እኮ ነው ታምቶ ተሞቶ አለቲ ታዲያ ምን ይጠበስ የፈረንጅ ንጉስ ዝተት ይለብሳል አሁን እዚ ኮሌጅ የሚሳደበው ኡሪ ያወቀ ይመስለው እንደው ንጉስ ቢሆን ልብሱን ሰንጋተር ያሰፋ መሰለ አይቂሊ ብዙሱ አይቻሉ ዝጌር ከመረጣቸው የማንንም ልጋጉን ያልቆረጠ እነት ሰላማዊ ሰልፍ ተሰልፈው አብቅተው እዛ ለጥቀ ብትወጣ የተሰለፉበት መንገድ አያራምድም በቃ ልጋግና ለሃጭ ነው ገናፋቸውን መሰብሰብ አልቻሉ አይ እነት መልካምና ደግ ለመለየት ኮሌጅ ያስፈልግም ባቡርና አይሮፕላን ለመስራት ነው ለዚህ ብቻ ነው ዩኒቨርሲቲ የሚባል ድንጋይ ወርወራውን ተተው ለሀገራቸው የሚጠቅም ነገር በሰሩ ያንተ ጠጅ ቤት አልፈልግም ማለት ድንጋይ ወርወራ ይመስላል ትንሽ ሰርተህ ተተደግሞ ሌላ ይሻላል የምትለው ንግድ ብትጀምርስ
ብቻ እሱ ካላለው ልጁ ፊቱን ለማሳየት እየጣረ ይስቃል። አባቴ ፊቱን እንደ እንጨት አድርቆ ይሰማቸዋል። ምን ያስቀሃል? ትምህርት ቤት ሲረበሽ ተወዳለ ሰነፍ ለሰነፍ የተሰራ ተንኮል ጥርስን እንዳለለወዲ እኔ ማለሱቄ ጥሩ ነው ትሰራልኛለህ አንተ በራስህም አትደርስም እንጂ በትንንሽ ረብሻ አሰልጥነው ዙፋን የሚወስዱ ለተጠብቀው ይገሏል መጫወቻ የማይገባው መጫወቻ የት የት ሄድኳ ባተ ልጅን ተጠንቀቅ ያማረበት መስሎት ገና በልጅነቱ ልጁ ፊቱን መራራ አደረገ ወዲያ ወዲህ ይያሉ ከዚህም ከዚያም ከጓዳም ለሰስ አድርገው እየጮሁም ያወራሉ ትችታቸው ቀልድ ይመስላል ቀልዳቸው ትችት ይመስላል ሰማህ ልጄ በደልህ ትበላለህ አባቴን ደሃነህ ይያሉ ሲዶክኩት ቆይተው ወደን የተሳቡ ግድ የለም እበላለሁ ግድ የለም አይደለም ወጣል ሰራንም እስክን ሰራ በደልህ ቁርስ ቢጤ ከማምሳችሁ ጠብቁ ሲትዩዋ ብዙ አልተመቹኝም ወይም ንግግር የትክክል አይደለም እሺ ይበላለሁ እሺ አይደለም ይበላለሁ አለማየሁ ራሱን ያካል ግማሽ መዳ ከምሳቅ ባፉ ሰርቶ ለሚገነፈለው ቁጣቸው መልስ መስጠት አቁሜ በዝምታ የሚያወሩትን በአሁንታ ራሴን እየነቀነቅሁ መስማት ጀመርኩ ብዙም ሳይቆይ በትሪ ላይ ሁለት እንጀራ ተዘርግቶ እዚያ ላይም ትንሽ ነጭ ሸክላ ሳህን ተቀምጣ ሳህኗ መሃል ላይ ቡጤን የሚያክል የጠበቀ ድልህ ይሄ ዝግጅት አራታችን መሃል አጭር ጠረጴዛ ላይ መጥቷረፈ በሉ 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 ጠላ ትጠጣለህ አሉ ሴትዮዋ ወደ እኔ እያዩ አልጠጣም ጎረምሳ እኮ ነህ አንተ ለትዳር ደርሰሃል ብቻና ቢሆን እንድረው ነበር ጠላ አልጠጣም ይላል ራሴን ያመኛል የኔ ጠላ ራስ አይነካም ሰውነቱን የሚሆነው ትከሻ ነው የሚሆነው ተይው ያመዋል ደሞ ፀሐይ ነው ፀሐይ ሲወርድ ይሄዳል ምን ያስቸኩላል ከአለማየሁ ጋር እየተጫወቱ ይቆያል አንተስ ምን አስቸኮለ ማንን ትድራለህ ለመከራከር ጊዜ አይሰጡም ካላስ መረጡኝ ለምን ጠየቁኝ ብዙ ጊዜ የተቀለሉትን ጉርሻ ማዕድ ላይ እንደሚጥጥ ሐውልት አቁመው ወደ ጓዳ እየገቡ ከጓዳ እየወጡ ነው የሚናገሩት ለአፍታ ዮዲት ጉዲት መሰሉኝ እኛም የቦካንና የፈዘዝን ያክሱም ደብተራዎች ጠጣላት በቃ እሱ አትለቀ አላባቴ እንደሚባለው ጎጃሚዎች አይለቁም አለማየሁ አይናገርም በዝምታ ያዳምጣል የመጀመሪያውን የሚያቃጥል ጉርሻዬን እንደዋጥኩ እቴ ዘበናይ በረዥም ብርጭቆ ጠቆር ያለ ጠላ አምጥተው ፊት ያስቀመጡ በልጠጣ ዘመድ ቤት ሄዶ የተገኘው ነው የሚቀመሰው አንተ የስነ ስርዓት አስተምረው እንጂ ጠላውን እንደ ጠላት በጎና ያዋለሁ ብዙም ሳይቆይ የተገነዘብኩት ነገር ከአንድ ሳህን ላይ ቁጢጥ ያለ ድልህ ከሌሎች ሰዎች ጋር ተሻምቶ ለመብላት መከበዱን ነው በመጀመሪያ ተራ መጠበቅ አለብኝ የአራታችንም ያሞጠሞጡ እጆች እንጀራ ቆንጥጠው በርበሬ ለመተምተም ሲያንዣበቡ የድልሁ ክብ ቢጋር ሁላችንንም ማስተናገድ የሚችል ስፋት እንደሌለው ይከሰትልናል እጅ ለእጅ እንኮራኮማለን ወይም እንነካካለን ከመበላቸው ሰዎች ጋር እንግዳ ነኝ ሁለቱ የሚያስፈሩኝ አዛውንቶች ናቸው ሶስተኛው ኩዬ ቢሆንም ያወቅኩት ዛሬ ነው ሲበላ ደግሞ አስገራሚ በሆነ መልክ ይንቀራፈፋል የአንድን ሰው ያበላል ፍጥነት ማወቅ ወይም ከፍጥነቱ መላመድ ተራ ጠብቆ ለመብላት ያመቻል ይህን የጉርሻ ሳይንስ ይነግረናል የጓደኛ ወይንም የወዳጅ ሌላ ተመሳሳይ ቃሉ ባልንጀራ ነው ቃሉ መነሻ ትርጉም አለው አንደኛው ባልንጀራ የእንጀራ ባለቤት የእንጀራ ጌታ ሲሆን ሁለተኛው ኩያ ባልደረባ አቻ አብሮ አደግ ጓደኛ እንጀራ አቋራሽ ማለት ነው አዲስ መዝገበ ቃላት ደስታ ተክለወልድ እንጀራ አቋራሽ የሚለው ቃል የጉርሻ ፍልስፍናን የሚገልጽ ይመስለኛል ባለንጀራ ወይንም እንጀራ ያለው ማለት ብቻ ሳይሆን ሁለቱን ትርጉሞች ብናሰባጥራቸውና በትርጉም ብናደነድናቸው የሚያጎርስ ማለት ሊሆን አይችልም ለማጉረስ እንጀራ ያዘ ወይም ያለው ማለት ሊሆን አይችልም ከነቢዩ ጎበና ናቢ ከ4000 ዓመት በላይ የምግብ ባህል ሲሳዩና እንቅፋቱ 1963 ዓመተ ምህረት ብርሃንና ሰላም ማተሚያ ቤት መግቢያ ገጽ 6 ላይ አንድ ጉርሻ
እነዚህ የሚከተሉት ንጥረ ነገሮች ያስፈልጉታል። እንጀራ፣ የሚጠቀስ ወጥ ወይንም ማስፈራሪያ፣ ጤነኛ ክንድ፣ መጠቅለል የሚችሉ ጣቶች፣ ከአንድ በላይ በላተኛ፣ የሚያማምሩ መለማመጫ ቃላት። በሞቴ በሞቴ አፈር ሲሆን ማስፈራሪያ ቃላት። ምን አባቱንስና የችን ብላና አልመጣበም ወዘተ። ጉርሻ ለማዊ ስጋው ደሙ ነው። በግለሰቦች መሃል ያለ ቁርባን ነው። ቃል ኪዳን ነው። በእጄ በልተህ እንዲያታደርገኝ ይባላል። ጉርሻ ሁለት አቅጣጫ አለው። ወደ ራሴ የምወስደው ጉርሻና ለሌላ የምሰጠው ጉርሻ። ቃሉ ባለቤትና ተሳቢን ደምሮ የያዘ ኃይል ነው። ድርጊት ውስጥ ሲፍታታ የተወሳሰበ ይሆናል። ከጉርሻ ጋር የተለያዩ ጽንሰ ሐሳቦች አሉ። ፍጥነት፣ መተሳሰብ፣ መተዋወቅ፣ የዕድሜ ትልቅነትና ትንሽነት፣ የሥልጣን ተዋረድ ወዘተ። ናቢ ዝኒ ከማሁ ምዕራፍ 2 የጉርሻ ዓይነቶች። አብሮ መብላት ትልቅ የድርድር ምንድን ነው የሚባለው? የዲፕሎማሲ? አዎ፣ የዲፕሎማሲ ችሎታ ይጠይቃል። አባቴን እንደ እንግዳ ባልቆጥረውም አብሬው ከበላሁ ዘመን የለኝም። የአሁኑን የአበላል ስልቱን የማውቀው የአበላል ስልት በየጊዜው ይለዋወጣል ሲባል እሰማለሁ። የአሁኑን የአበላል ስልቱን የማውቀው ከሩቅ ተመልካች ሆኜ እንጂ እየተሻማው ፈትሽ አይደለም። የጉርሻ ፊኖሚኖሎጂ ዘ ፊኖሚኖሎጂ ኦፍ ጉርሻ ምዕራፍ 4 የጉርሻችን መጠን፣ ቅርጽና ይዘት በግል ሕይወታችን ውስጥ ከሚያጋጥመን ደስታና ጭንቀት ጋር ይለዋወጣል። እንጀራን ለመብላት ቀላል ቢመስልም የተወሳሰበ የጣት ንቅናቄ ኪነትና ጤንነትን ይጠይቃል። አንዳንድ ጣቶቻቸው የታመሙና ርህ ያበላሻቸው ሰዎች እንጀራ መጠቅለል ባለመቻላቸው የሥነ ልቦና ችግር እንደደረሰባቸው ይናገራሉ። ይህን በሚመለከት አስተያየታቸውን የጠየኳቸው የፍቼ ከተማ ኗሪ የሆኑ ግርማ ደንቦባ የተባሉ አንድ አዛውንት እንዲህ አሉኝ። ለምለም እንጀራ ቆርሼ ከበላሁ 2 ዓመት ሆኖ ጠዋት ማታ የሚናፍቀኝ ምንም ሳይጎልብኝ የጎደለብኝ የሚመስለኝ የሚሞቅ የበግ ቅቅል ውስጥ ለምለም ጤፍ እንጀራ ነክሬ መብላት ስላልቻልኩ መረቅ ጭኔ ላይ ሲንጠባጠብና ሱሪዬን በቢጫ ወይ በቀይ ቀለሙ ሲያቆሸሸው ማየት ይናፍቀኛል። በፍጥነት በማርጀት ላይ ያለሁት ያን በማጣቴ ሳይሆን አይቀርም። ዛሬ ባለቤቴ ላጉርስ ስትለኝ የልቤ አይደርስም። እኔ በልጅነቴ የሰራው የነበረው አይነት ልቁስቁስ ነው ጉርሻዋ። እንደ ጉርምስና ጊዜ መጉረስ እፈልጋለሁ። ያን ጊዜ ኃይለኛ ልጅ ነበርኩ። በሚድል ወይት ወይም በመካከለኛ ክብደት የጠቅላይ ግዛቴ የቦክስ ሻምፒዮን ነበርኩ። ተለቅ ጠበቅ ያለ የልቃቂት ቅርጽ ያለው መሠረቱ ሰፋ ብሎ የተረጋጋ የጠመጠመው እንጀራ ቢጎነት አትሉት እንኳን የማይተረተር በውስጡ እንደ መኖሪያ ቤት ሳሎን፣ ቀይ ወጥ፣ መኝታ ቤት፣ ክትፎ፣ ጓዳ፣ አልጫ፣ በመጨረሻ ሁሉንም ሰፍቼ የሚይዝበት ወደ ንጣት የሚወስደው ሚጥሚጣ ያለው ጉርሻ ሠራ ነበር። ይህን ከእጄ የሚነጥቀኝ አልነበረም። ይህ ጉርሻ አገሬ ነበር። ስጎርሰው አፌ በሥርዓት ግን በስፋት ይከፈታል። አፌ ማኅፀን ነው። ይህ ከአገሬ አፈር ከአገሬ ነፋስና ውሃ ጋር የማደርገው ሁሌ በችለላ አዳሜ የሚያልፈው ሩካቤ ነው። ያን ጉርሻ ስነክሰው ለጥርሶች የሚሰማኝ ደረጃ ነበር። ይይዘኛል፣ ይለቀኛል። አላምጬ ስውጠው ሆዴ ውስጥ እህል እንዳለ ይታወቀኛል። የዚያን ዘመን ጉርሻ ተመልሶ አይመጣም። የጎጃም በሬ ሳይደክም እኔ በርሄ ደከምኩ። ናቢ ዝኒ ከማሁ ምዕራፍ 4 ዜጎችና ጉርሻ። ጉርሻ እንደ ሰው ልጅ ጸባይ በዝግመተ ለውጥ ሂደት ውስጥ ያልፋል፣ ይለወጣልም። በችኩልነት ዘመን የተውሸከሸከ ችኩል ጉርሻ እየተሠራ ይበላል። በኮስተራነት ዘመን ዳረጎቶች እንደ እብነ ወሰን ጠንካሮች ናቸው። በልፍስፍሶች ዘመን ጠቅልለው ቢተውት ራሱን ችሎ ማዕድ መሃል የሚቆም ተጠቀለልኩ ባይ ጉርሻ ይጠፋል። ይህም ያልፍና ራስን ማጣጣል ይመጣና ቀጥሎ ጉርሻ ይናቃል። የዳቦ ጉርሻ ኪነት የለውም። የመጠን ንጥር ብቻ ነው ስፍራው። የጤፍ እንጀራ የዳቦዎች ከፍተኛ ደረጃ ነው። ከእርሻ ቦታ እስከ ዳር ያለው ጠቅላላ ሕይወቱና ጠቅላላ ጉዞው በፍልስፍና መቀመር አለበት።
يا كالجباخ سلا هاجر يا سبالو مالت وشتنو سلا زي كتلا ياكتا جامزنان كاينو لتا نيمي جباو غرشا ينجرابيشانو يزوركو سويتشن غرشا بمبلات يسونس اباي مانجرشلالو بلهن تو كالينيم يزمانونس اباي باتنشم بيون مابرا راتشلالو نبي مراف سدست زني كماهو غابي نانت الالي نسرابتي ازاغا جنو لكاكيت غرشا ممسلو نتالانا غابي انجرا ممسلاتشو بتوهدو بيتا كريستياننا بليلا ميكا ساوست تمتم لكاكيت ممسلو ياغر بها اللبس لبسو وديه وديه ميلو كروسيتوش غرشا ممسلاتشو بزيه مولو غرشا كرت ميازاتشو تراغت تمنينو نابي مئراف سدست زني كماهو زيه تسبا ساوتن ساوتشلو سابايا لوكم بستقاني غوني تقمطو عالم ايوه مفراتين انا مافرين ايتو ليابرت اتاي مسلين الفو الفو بلا يالي غفا فانيال دقاق ميسون يما يوغن بقاني جويت اللا برچقون بچاسي انسانو اني املو لجي هيرقو لول ما كنا ندرس يهدى سيمار هيرقه ما انت الو اني لا تقرو يرقنيال بمن تهدالله باوتوبس باوتوبس يهدال تنش انكواني قرب بيل باقرو لكو نبار اهون جن باوتو بزنو على عباتي تياك اون كما ملسي بفيت فتان نبلو لجيهن باوتو بس لكت استمرال هنديت قو بزنه بل على ما ايهون اني اندان دي سيرف دنو باوتو بس يملكو انت ما بزهاو لجنو من اللي باقرو بيموكر يتنكرال من البات بلباتشو من يبلو نولو جن باوتو بس يملكوت يلو يهون عالزيت يوا ألم أيهوني نايين دلّه بالنكاو غراجي يبرجو كون تألان سچي تغونجو يمرال يمي مرو فرام تألا چاركو سروكناو دقمو داگتنو غنال بارت تاملو جو ألا أباتي فاقا قبلو يايين يتاكلا هيمانو تقبتا ستايو كبادي مسلا اندفري لجنو وديك ايو تاتال سنتيوانا اللهو ندميو ألو تي زبناي أهون نازي أسرام مستنياون جرسو أسرام سدستنياون يازي أسرام مست أو يانجو سنتنو سنتنا أنت أراني إنجا من ألبات أسرام مست يونا ألا أنت أسرام سدست ألا لما يو توات تواش أسرام سدستاي مولاهم كسوس توربوهالا أسرام سوات تقبالو أبا سباتشو يهي نيو تالاك أي مسلم على باتي اونت ارجيتوال يولد كولج يالي متاسبلت قالو سيتيوا بتكرت يايوني فيتلفيتي ربرب بورچاچو اند بالركن گدل قچولوال انداندي نقنق سيلو وا اند تمولا فينيال يوال لي ترال يسانو ادله بنجرا تترارغا كاند گون كاباتي گون بغور يمتاكل نغر قرتالچ متگباچن سايهون يلوين تاچن وصنوات مساهن يتبلا الله قالو الساچونين يايو سي تايقو يمي ملسو عباتينو لسلام تانو يمتاوت ويس بزمر لسللو مساهن يزو يهدال يهي تغابنيا قال الشكامم تشكم يالي دنبلو اسچگرونيا قالو زبناي ينيوم بي چگرونو مهيو چوهن يزو يميهدو عالم ايو شاي بيت كيك لمدو شفته كسنيو جمرو وطرو يزو هيدا من مالت نو وطرو اسك زاري الگباين قال سميتو بيگباين مندن نو يميوطرو يمساسانو بغري يهدكو انديت مساشكمالو على عالم ايو زنبل سو فيتي كراكرنيا اني نني نات انت يميلني انت سموالله ايچي مندن نات يقرچو اتبلو انشي واتو انديت نو دستون طادشو بلا لمايو ايچن ترغات اونم اونم يتطرالو اونم اونم مانچانچي گني متتطروال لجالا يواتم ازي قرب لمنا تاسگبيوم ينيون يامت يلفنجي دهنا كونه ازياو شملس امطوالو بغرو يهدا ادرگه تگلاگل لجو ما يدكم ينيو زاندا اندي هفته جورجيس دلديغا سوقالچين يهدا كتمرت بيت سيمتا بزياو زا غورا بلو ياغزال بلوات انجي لمندنو يمتتوات علما يوبلات
تلك أينا تبي مسألك شو دلها لا يفتتو على ما يه كل النجار ندال فلقة في تلاقينا ببال باقرت مرتبيت مهدون مسام الشكمون يمتت الرجوان دلها بلتو من نساتون بكراكر أمبي مالتي ميشلم مالهنا سوستون مالشلم بكستها جوتشون كدبك أبتها وتتوزرقا بتعطو شو مهل مهل اسكا كورجم جميتات شو درس بأكا كنتشنو سيالامت انجين جراسي كورس ويم قرشاون سي تقللن دالا يهو تزالين اسدناكي چلو تانبر لبيت نبر جنن دياسي شو دين اكا كون دايت تايبت اندى عداني ياد بايبالان دانبر قبان اباتي تولو اينو چونكا لجو جلاي زور رادر رغا انيم لامشاش سلوبيچا ياس مرر رنين ياس دبنين تلالة متتات برچكوين انسو ساهنوان سوهانچ የእንጀራይኖች ድልሁን ተርገው ሲወስዱ የፈጠሯቸው ቀጫጫይ ድል መስመሮች ካልሆኑ በቀር ያጎጠጎጠ ፈጣጣ ቀይ ቀለም የለም። እጅ ለመታጠብ ሐሳብ ሳቀርብ ሴትዮ የድልህ ምልክት የሌለበት ደረቅ እንጀራ በያዘጃቸው ወደ አንድ ኮሪደር ያሳዩ እንዲያሉኝ ያን ተከትለህ ውጪ ከቤት ውጪ ቧንቧለል እዛ ታጠብ ከጀርባ ሰፊ ሾጣጣ ቢጫና ቀይ ሆነ ساري بك ألبت عرات ما أزن كرس يالو ونا مريتنا رجم ببلوكيتي تسرعي عقل قلوت بيت عالي كزيام كمار بيتو يشر قد كوت تيش سمانيا لسا يمو يمال چلي مقبت أرن أفنج أين اند سرعي تيور روال من دنو إيال كوبان فنفم يال قبان يسر بيسو بيتنا سار ما ميداو كمي قنان يبت بوتا تلك إبك السطو عالي السنو دك أن يتجيك عالف كوبو عالا ميداو مهال كمدرسي بفيت بدمك عرم قادي ساري تكببتش بوان بوايو اتقبوها وهايا بس بسات ساموني تشكمج تنشن جات ترب يزالج زيام هي جي جيني يتاتبكو سالو كواليكو شتا سماو ودزي هالفي سمت آمان نمسلال نبرا دنگج ازور رالكو اكستي جرباتشونو دنيا زوراو يزرقو تستوي تستقاكلتس آهين دياغينيو لما نبالبال تكتسكي كاراتشو درس سار ماريت لايتان برككو ناتو تراو እጃቸውን እንዳቃፍ አድርገው በቀል ያገላብጣሉ። በዚህ ወቅት ባለ አበባ ቀሚሳቸው ወደ መቀመጫቸው ተሰብስቦ በህልም የሚሆን በእውን ያጋጥሞኝ የማያውቅ ልዩ የሆነ በቃላት ዘርዝሮ መግለጽ የሚከብድ አስገራሚ ውስጥ ሱሪ ያየሁ ታላላቆችን ማክበር ባህሌ ነው። በእድሜ ከኔ ያረጁ ሰዎች የሚናገሩትን በጥሞና አዳምጣለሁ። ይሄ ጴንጤው አባቴ ጨርቆስ ሰጋጅናቴ መሰላዛውንትና የባልቻው ብርሃኑ ጃርሱ ያስተማሩኝ ዕውቀት ነው። እስከዛሬም ያልጣልኩት ልምዴ ነው። በእድሜ ከኔ ከፍ ያሉትን ሰዎች ሁልጊዜ ጋሽ ብዬ ጠራቸዋለሁ። ያረካኛል። ዛሬ ፕሬዝዳንት መንግስቱ ኃይለ ማርያምን ፊት ለፊት ባገኛቸው አሏሽም እንደሌላው ሰው አድርባይ ለመሆን ወይም ለመጣበስ ወይም ሰርጎ ገብ ከሆንኩም የምፈራቸው ለመምሰል ፕሬዝዳንት መንግስቱ የመከላከያ ምናምን ወዘተ ሳይሆን ጋሽ መንግስቱ በየነበረ የምጠራቸው ታዲያ ስለአክስቴ በማውራበት ጊዜ ሴትዮዋን በማክበር ብቻ ስለዚህ በከፊል እንኳን ስላየሁት ውስጥ ሱሪ ሰፋ ድርጌ ከማብራራት ተቆጥቤያለሁ። ይሄ ድርጊቴ ከደራሲነቴ ወይም ከመጻፍ ጋር የተደበለውን ቅንነቴን ሊያበላሽ እንደሚችል በገምተም የፈለገው ይምጣብዬ ቀጥዬበታለሁ። በዚህ አቋሜም ማንንም ሀያሲ ነኝ ባይ ቢተርበኝ ቢያንቋሽሸኝ ልፋቴን በደስታ አቀበለዋለሁ። ያስፈራኝ ጉዳይ ፈሪያልባልና የገለጻ ዝርዝር ውስጥ ከገባሁ የዘመኑን የሰለጠነ አንባቢ በማሳቅ ትጉሃና ክስቴን እንዳላጣጥላት ከዚህም ተያይዞ እናቶቻችንን ባጠቃላይ እንዳላካያክስ ነው። ይሄን ለመጻፍ ስነሳ ግን እውነት እውነቷን ተቀሳለው በሚል በመሆኑ ራሴ ውስጥ አሳዛኝ ግጭት መፈጠሩ አልቀረም። በትንሹም ቢሆን የልፋቴን ውጤት ጤነኛ ለማድረግ በከፊል ስለያዩት ስለዚህቃ ስለዚህ ውስጥ ሱሪ ጥቂት መግለጫ ቃላት ልወርወር። ነጭና ነጭ መሰለ ቀለም አለው። የቀሚሳቸው ጥላ ስላረፈበት ቀለሙን በቅጡ ለመለየት አስቸጋሪ ነበር። እግር ማስገቢያ ቱቦቹ ማለቂያ ላይ ስንዝር የሚያክል ስፋት ያለው ኪሮሽ ስራ የተጠለፈ ዘርፍ ዙሪያውን አለ። ቁመቱ ከጉልበታቸው ሊደርስ ትንሽ ሲቀረው ይቆማል። እጄን ተጠብቤ ቀድሞ ደነበርኩበት ሳሎን ክፍል ከተመለስኩ በኋላ ያባት ያክስት ብቅል ከመያሰጣጡበት መተው ስለጥላ ሳይሆን ስለልጃቸው ሲያስቡ እንደቆዩ ሁሉ
ኮስተር ብለው እንዲያሉ አለማየው ሰማ ከነገ ጀምሮ መሳኑ ሰድ ኮንድም ጋር አብረት በላለ ምን አለበት ኮንድምና ከጓደኛ ጋር ተማሪው ሁሉ ተሰብስቦ ቢበላ ምን አለበት ለተክላለ ኢትዮጵያ ህዝብ ሐሳብ ያቀረቡ ይመስላል ረልክ ነሽሱስ አላባቴ ለጤፉም እየተጣበሰ ይሆናል ከአለማየው ጋር ከዚያን ጊዜ ጀምሮ ምሳችንን አብረን እንድንበላ ቢወሰንም ደስተኛ አልነበርኩም የኔ ክፍል 9D የሱ 9C ነው ጎረቤት ነን በምሳ ሰዓት ጠፋህብኝ ብዬ ማምለጥ አልችልም ጥሩ ምግብ እንኳን ያመጣ ነበር የኔ ምግብ ወይ ሽሮ ወይም ደግሞ ክክ ነው አልፎ አልፎ ጎረቤት ወይንም የሰፈር ሰው የላሜን በሽታ ሐኪም አላገኘውምና ልትሞትብኝ ነው ብሎ አባቴ ለእርዳታ ጠርቶት ቅርጫ ካልገባን በስተቀር ስጋ አላመጣም ጨርቆስ አካባቢ ብዙ ጊዜ ምስማርና ላስቲክ እየበሉ የሚታመሙ ከብቶች አሉ ከብት ለማርቢያ ባይመችም የሚጥረው ሰው ግን ብዙ ነው አለማየሁ የፈለኩትን ምግብ ባመጣ ግድ የለውም በእኔ ደግሞ የእጁን ከክ እያየሁ ምኑም አልበላልህ አለኝ ብዙ ጊዜ ምሳ ሰዓት እንዳይደርስ እመኛለሁ ትምህርት ቤት ቢረበሽ እመኛለሁ ለሁለት ሰዓቶች ሞቼ የምሳ ሰዓት ካለፈ በኋላ ብነሳ ወዳለሁ ትምህርት ቤት ውስጥ ብዙ ጊዜ ውሃ አይመጣም በዚህ ምክንያት እጅን መታጠብ ይከብዳል አባቴ ደግሞ አልገባው ይሆን ስለ ልጁ ጤንነት ይጠይቀኝና ዝም ይላል የት የዘበናይ ልጅ ደህና ነው ደህና ነው ከዚያ ዝም እንደዚህ ያለ ትልቅ ልጅ ያደረሰች አይመስለኝም ነበር ትልቅ ከክሊ ሊሆን እድሜዋም እኮ ትልቅ ነው እሷ የኔ ትልቅ ሳትሆን ትቀራለች ከጭላሉ ብርድ ቢያመልጡ ከፋቸው እኔ አባቴ ጭቅጭቅ ነገር ምልልስ የአንድ ወገን ትርክ እና የመሳሰለ እንዳያጋጥመኝ ፈርቼ ዝም እላለሁ ይሄ መልስ እንደሚጠብቀኝ አውቃለሁ ኮርተህ ነው ከአለማየሁ ጋር ስንበላ የምሳ ቦታ የምመርጠው እኔ ነኝ ብዙ ጊዜ ሜዳ ላይ መብላት እወዳለሁ ሜዳ ላይ አይኖቼን የሚስቡ ነገሮችን አያለሁ የክፍላችንን አንድ ተማሪ አይና ስለ እሱ አወራለሁ ኳስ ሲጫወተው ያለሁ ዘሎ ለመግባትም ይቀርበኛል መማሪያ ክፍል ውስጥ የምንበላ ከሆነ ግን ብዙ ጊዜ ምሳ ሳህኑን ማየት አለብኝ ይህም ምርጫ ሳላቋርጥ ያከከ እጁን እንዳያስገድደኛል ከአለማየሁ ጋር ስበላ በማይገባኝ ምክንያት ትዝ የሚለኝ የእናቴ ውስጥ ሱሪ ነው ማሰብ አፍራለሁ ግን በአይነ ህሊናዬ እንደ ዜፔሊን ጤራ በስድስት ኪሎ ሰማይ ላይ እየተንሳፈፈ ሲመጣ ያዋለሁ መርካቶ ላይ ጥላሞቱን ይጥላል ህዝብ ወደ ላይ እያንጋጠጠ ያጨበጭባል ወደ ቢሾፍቱ እየተንሳፈፈ ያልፋል የአየር ኃይል ፋንቶም ጀቶች ደብድበው እስኪጥሉት ድረስ ስድ ጽላሎቴ ሳቄን እንዳያመጣው ቶሎ አይኖቼን ስገልጥ የማየው ጎድጓዳ ሳህን ውስጥ ሁለት አጥቆች ያህል የተተከሉትን ተተክለው የሚፈተፍቱትን እከክ የፈሰሰባቸውን የአለማየሁን ቀኝ እጅ ጣቶች ነው አመድ የመሰለ የዘመዴ የአምባር መዋያ ነው አንዳንዴ የማስበው ኃጢአቴ ገብቶት እናቱን እየተበቀለ ይመስለኛል ይህን ሁሉ ለማንም አላወራም ለማንም አልናገርም አብራኝ ጎኔ ለምትቀመጥ በሌላ ነገር ለማምናት ፎለፎሌ ክፍል ጓደኛዬ ለፀሐይ ለገሰ እንኳን ልነግራት አልፈለግኩም እሷ የምታውቀው ሰው አለማየሁ ክፍል ውስጥ ቢኖርስ እሷ የምታውቀው ሰው አለማየሁን ቢያውቀውስ የጸባይዋ ማዕከል መሳቅ ነውና ሌላው ሁሉ ቀርቶ ብትስቅብኝስ ይህቺ ቀላል የመሰለች ሁኔታ የትምህርት ቤት ሕይወቴን ኮምጣጣ አደረገችው ቶሎ ትዕግሥቴ የሚያልቅ ቶሎ የምሳደብ ሁሉን ነገር በንጀሳ የምተረጉም እድሌን ረጋሚ ሆንኩ ግራ ነው የማንፈልገውን ነገር አድርጉ ሲሉን ከባድ ተጽዕኖ እንዳለው የገባኝ ያኔ ነው ባልናገረውም በልቦናዬ ሲንሸራሸር የሚውለው የዚያን ጊዜ መፈክር ይሄ ነው ማንንም ሰው ደስ የማይለውን ነገር ወይም ደስ የማይለውን ጉዳይ አታስደርገው አንዳንድ ጥቅሶች ዘመንን ይገልጻሉ ቦንጁር አንድ ሰማያዊ ፈረንሳይኛ ነው መልካም ቀን የሰላምታ ቃል ነው የፈረንሳይ አስተማሪያችን
የማስተማሪያ ማስተ ፕሮግራም አሁን ጊዜ ከሰዓት በኋላ ላይ ነው። ስሟ ላሻፔል ይባላል። ንክኖ የተባለው የታሪክ አስተማሪያችን የጋሽ የነጋገር ለፍሬንድ ናት ይላሉ። ግን ይገርመኛል፣ ምክንያቱም እሷ በጣም ወጣት የምትመስል እሱ መሸበት የጀመረ በመሆኑ ነው። ለፀሐይ ለገሰ ይሄ ነገር ግራ እንደገባኝ ስነግራት በመሽኮርመም አፏን ይዛ በሳቅ ትሞታለች። ቆንጆ በመሆኗ የተለያየ ዕድሜ ያላቸው ፈላጊዎች ስለነበራት ይሄ ትዝ ብሏት ይሆናል። ከሰዓት በኋላ ደግሞ ብዙ ጊዜ ኮስተር ያለ ትምህርት የለም። አስተማሪ የውጭ ሀገር ሰው ከሆነ ብዙ ጊዜም ነው እያሱ ክፍሉን ወክዬ አንድ ነገር ልናገር ይፈቀድልኝ ብሎ አስተማሪውን ይጠይቅና የትምህርቱን አቅጣጫ ያስለውጣል። በተለይ ህንዶቹ ላይ ተንኮሉ በደንብ ይሰራል። አዚናው ሰር ዊ ካን ኖት ጎ ኢንዲያ ዊ ላቭ ኢንዲያ ፍሮም ዋት ዊ ሄርድ። ልክ ነው፣ እንግሊዝኛ አይደለም። ዊ ላይክ ዩ ቴላስ ስቶሪ አባውት ኢንዲያ። ምንድን ነው እሱ ተረት? ፌሪ ቴል ፕሮቨርብስ ዩ ነው። አስተማሪው ደስ ብሎት ማስተማሩን ትቶ ከተመደበለት ፔሪድ ዘልቆ የሚያልፍ ተረት ያመጣል። ተረቱ ይጣፍጣል፣ ከትምህርቱ የበለጠ ይጥማል። መዋሸት አይቻልም። እንዲያውም የሚያስተምሩን አንዳንዴ በፍጹም አይገባኝም ወይም አያስደስተኝም። ታዲያ ይሄ ጥበቡ ፈረንሳይኛ አስተማሪ ላይ ስላልሰራለት መሰለኝ ሌላ ማጠፋፊያ ነገር መቀመር ጀመረ። ከመምጣቱ 5 ደቂቃ በፊት ተማሪዎች ፊት ለፊት ቆሞ እንዲህ አለ። ከላቻፔል የሚማርካችሁ ነገር ምንድን ነው? ገዛኸኝ እግሯ አለ። ትክክል። ሌላስ? እስኪ እዛ ጋ እግሯ የምትሉ እጃችሁን አውጡ። ብዙ ልጆች እጃቸውን አወጡ። እኔ ደግሞ ምኗ ደስ እንደሚለኝ ታውቃላችሁ? ምን? ሙታንቷ። ባለጌ! ክፍሉ በሳቅ ፈረሰ። የታየው ትናንት ማታ መስቀል ተራራ ነበርክ እንዴ? የት ይሄዳል ይሄ? ጎንደር ጠጅ ቤት ከገርሉ ጋር ነበር ያመሸው። አሰፉ ደህና ናት? ስንት በቆልት በሰናፍጭ ከመሰሎቻችሁ ጋር በላችሁ በመተባበር። መቼም የበቆልት ካውንስል ሳታቋቁሙ አትቀሩም። ሳቅ ከዚህም ከዚያም። ቆይ ዝም በሉ፣ አንድ ሐሳብ አለኝ። ተናገራ። ሙታንተዋን ማየት አይተኸው የለ አንተ? እኔ ያየሁት ትላንት ነው። ምን አይነት ነው? አለች ፀሐይ በመሽኮርመምና በማፈር። ፀሐይ ረፊ፣ ይሄ የሴት ጉዳይ አይደለም። የልዑል መኮንን ሴቶች ጠግበዋል። በየቀኑ ነው የምትለዋውጠው፣ አለ ሽመልስ። ነገረችህ? አለ እያሱ። እንዳንተ መሰለችህ እንዴ? ፈረንጅ እኮ ናት። አሁን አንተ የለበስከውን ሙታንታ ሚኒሊክ ሲሞት አያት ያደረጉት ነው። ጎበዝ አያት መሬት ያወርሳል፣ የአንተ አያት አሮጌ ሙታንታ ያወርሷል። በአያት ያልታደላችሁ ብትኖሩ አንተና የእንጦጦ መዝሩጥ ናችሁ። መዝሩጥ በተረት ውስጥ ያለ የጅብ ልጅ ሯጭ ለማለት ነው። ማታ ጥበሽ ጠዋት ነው የምትለብሸው አይደለም? አልደርቅ ሲለው የጋለ ብረት ምጣድ ላይ ይጠብሰዋል። የመሳለሚያ ልጆች ሰማችሁ? በጣም በጠዋት ጩኸት ከሰማችሁ የኢያሱ ሙታንታ እሳት በዝቶበት ሲጮህ ነው። እሺ፣ ማብሸቅሽ ነው ወሬኛ። ያንተን አጎዛ ማን አየ? ስማ፣ በሱ ፍቃድ ሌላ ትንሽ ልጅ ፈልጉ። ገዳሙ ና ና። እንደ ጠራኛ ነው ሄድኩ። ምክንያቱም ምሳዬን ክክ በእከክ ነውና የበላሁት። ተበሳጭቻለሁ። እዚያ ከበሱ ፍቃድ ጋር ትቀመጫለሽ፣ አትፍሪ። ኢያሱን ፊት ለፊት ቀርቤ በጥራት ያየሁት ያን ዕለት ነው። በጣም ትልቅ አፍንጫ አለው። ወደ ኋላ መንጋጋው አንድ ጥርሱ የቆሸሸች ወርቅ ናት። ሰሊጥ ምናምን ተለጣጥፎባታል። ጥርሶቹ ንጽህናቸው በጣም አጠያያቂ ነበር። ኢያሱ ጥርስ ላይ ያየሁት ሰሊጥ የእናቴን አባት አገር አሩሲን ወይንም ማርሲን ያስታውሰኛል። ያን ጊዜ በሀገሪቷ የሰሊጥና የቦሎቄ እርሻ ንግድ ከፍተኛ ደረጃ ላይ ደርሰው ነበር። ኢያሱ ክራንቻ ላይ ያየሁት ሰሊጥ አንዳንዴ በጂኦግራፊ ስለ ትሮፒካል ፎረስትና ስለ ትሮፒካል ሃይላንድ ፎረስት ወይም ስለ ካሽክሮፕ ሳጠና ሳልፈልገውና ሳላቅደው ራሱን እንደቻለ አንድ መልክዓ ምድር ውል ይለኛል። ያ ብቸኛ ሰሊጥ ወይንም ሰሊጥ የመሰለ ነገር እንደ አንድ ድክር የቅዠት ወግ ከዓይነ ህሊና የረግረግ እየተንገዳገደ ይወጣል። ይህንን ስጽፍ እንኳን የኢያሱ መልክ ደብዝዞ ቢታየኝም ያ ጥርስና ያቺ ብቸኛ ቀዳዳ የመሰለች ሰሊጥ ቦግ ብለው ይታወሱኛል። ያኔም እሱን ትምህርት ቤት ግቢ በየቦታውና በየጊዜው ሳየው ሜዳ
ላይብራሪ ደረጃ ላይ በጠራራ ፀሐይ ወዘተ ይገርመኝ ነበር መገረሜ መነሻለሁ ኢያሱ ከመሳ በኋላ ሁልጊዜ ካፉ የማይለየው ትልቅ ያረር መፋቂያ ነበር ታዲያ ያሰሊጥ ከዚህ ጥርስ መፋቂያ እንዴት አመለጠላለሁ አራት አመት እዛ ተመረየ ማስተውሳቸው መቶ ገጽ የማይሞሉ ፍሬ ሌላቸው ደካማ ትዝታዎች ናቸው ከዚህም አንዱ የቂጡ ስር ሰሊጥ የለጠፈ የኢያሱ ቤዥ ጥርስ ነው አንዳንዶቹ ለምን ተገለው እንዲያ እንደ ተበደሉ አላውቅም እንጂ የቆሸሹ ትናንሽ ከፋይ ጫማዎች ያስታውሳሉ ምላሱም ቡላል ግራጫ ነው ቀርቦ እንደ አንድ ሁሌ እንደምንላፋ አንጋራ የማደርገውን ሲያብራራልኝ የፊቱ ርዝመትና ስፋት የሚወጣኝ መሰለኝ እዚህ ትወኝና የላቻፔልን ሙታንታ አይተሽ ምን አይነት ቀለም እንደሆነ ትነግሪኛለሽ እ እንዴት ፊትህን ዲስኩ ላይ እንዲያደርገው አስተኛዋ ምን ታየኛለህ አዎ እንደዚህ እንዴ ብታየኝስ ምን ታይሃለች አታስበላ ብላክቦርድ ያየሽ መሰይ ተማሪዎች በሙሉ እየተባልኩትን እንዳይ የኢያሱን ሴራ ደግፈው መጮ ጀመሩ እሺ ብየው ስለነገሩ ሳሰላስል ላቻፔል ክፍል ገባች ኢያሱ ያኔውን ወደ እኔ ዞር ብሎ በርቺ ገዳም አለና ጠቀሰኝ ከዚያ ዞር ብሎ ምንም እንዳላደረገ ሁሉ እየሳቀ ከሁላችን ከፍ ባለና ጎልቶ በሚሰማ ድምፅ ቦንጁ ማዳም ምን አባታችሁን በደንብ ይው አለ ሙታንተዋ ከታየ ማየት የሚጠላ የለም ግን ሁኔታው አይመችም አንደኛ ፊት ለፊት ነኝ ሁለተኛ እንቅልፍ እንቅልፍ ይለኛል በተጨማሪ ሙታንተ የማየት ስሜት የለኝም ግን ከዚህ አለመፈለግ ጀርባ እንደ ጉም የሞላኝ የየቀኑ ብስጭት ያለ ላቻፔል የአበሻ ስማችን ስለከበዳት ለሁላችንም የፈረንሳይኛ ስም አውጥታልናለች የኔ አሂ ወይንም ሄነሪ ነው የፀሐይ ኒኮል ነው የበሱ ፍቃድ አይያዝም የኢያሱም አይያዝም ለእሷ ካልሆነ ብዙ ለኛ አይያዝም ጥያቄ ስትጠይቀን የፈረንሳይኛ ስማችንን ጠርታ ነው የፈረንሳይኛ ስማቸው የየቀኑ መጠሪያ ሆነው የቀሩ ተማሪዎች አሉ ፊት ለፊት የምትቀመጠው ቅድስት ስሟ ሻንታል ሆኗል ዘመዶቿም እንደዚያ ሳይጠሯት አይቀሩም እንዲያ ስትጠራ ትወዳለች ስሟ የሳባት ሳይሆን አይቀርም ፈረንሳይኛ ላይ ጎበዝ ናት ቦንጆ አለች ላቻፔል እንደገባች አካሄዷ ያለ ልማዷ ቀሰስ ያለ ነበር ማአት ቂጧ ከኋላዋ እንደ ክብ ወንበር ይከተላታል በሱ ፍቃድ እንግዲህ በርቱ አለ ኢያሱ ላቻፔል ትክ ብላየችው ከስክቱዲ ምን ተናገርክ አይ እነዚህ ህፃናትን በደንብ አዳምጡ ነው የምለው አለ በአማርኛ ክፍሉ በሳቅ ፈነዳ ላቻፔል ተበሳጭታ እኔና በሱ ፍቃድ ከተቀመጥንበት ዴስክ ፊት ለፊት ወንበር ስባ ተቀመጠች እንዲህ በቅርብ ሳያት የመጀመሪያ ጊዜ ነው ራቅ ስል ቄንጠኛ ነገሯ ብቻ ይታየኛል የምታምር ይመስለኝ ነበር ስቀርባት እድሜዋ ትልቅ ሆነብኝ ፊቷ ጠቃጠቁ የሞላው ነው ጸጉር መብቀያ ቀዳዶች አይነት ጥርሶቹ የበለዙ ናቸው አንድ እግሯን አንስታ ሌላ እግሯ ላይ አስቀምጣ ማውራት ቀጠለች ጭኗ ለስላሳ ነጭ ነው ጭን የተደረበበት ከስር ያለው ሌላ ጭኗ ዛል እስከማየው ድረስ ሁለቴ ይከተፋል ከዚያ በስተመጨረሻ ሰማይ የመሰለ ሙታንተ ይታያል በአጭር ቀሚስ የተጠቀለሉት እነዚያ ታላላቅ ጭኖች ልዩ ምስጢር ነበራቸው ጭንቅላቴ ውስጥ ብራ የበጋ ሰማይና ትኩስ የላሞተት ተደባልቀው ይፈሳሉ የምታወራውን መስማት ትቼ ጭኖቿና ሙታንቷ አእምሮዬ ውስጥ የፈጠሩብኝን የደስታ ስሜት እንደ ከረሜላ አጠባለሁ በዚህ መሃል ጨከን ያለ እጅ የተንዠረገገ አፍሮ ጸጉሬን ያዘኝ ያኔ የፈረንሳይኛ ስሜን ሰማሁ ቀና ስል ቲማቲም የመሰለው የላቻፔል ፊት የሆነ ረዥም ቁጡ ንግግር በፈረንሳይኛ ጩኸች ትርጉሙ ባይገባቸውም የክፍሌ ልጆች ዓላማዋን ስለተረዱ በሳቅ ጦሽ አሉ ጸጉሬን ለቃ ወደ በር ሮጠች ተመለሰች ፊቷ ደም መሰለ የከሳቱ ፀሐይ አዳክሟት ያንቀላፋ የመሰለው ቁመኗ ነፍስ ዘራ ሲያምርባት አለሽ መልስ እንደገና አፍሮ ጸጉሬን ይዛ ድሮ ወደምቀመጥበት ወንበሬ እየጎተተች መለሰችኝ የጭኖቿ ውበት አንጎሌ ዙሪያ እንደ ጉም አርፏል የቂጧን መጉመጥመጥ
منزرزر النامز للي مايو دمسون دمائي السماية تليبجين تأيينتنو ده تكمت كنان ده ترقاقاو يدرگي تيتز انو تغلل سلين سهي يساكج يتشكور ممج قنين ستغو السمين ياسونا عربوشوچو بني متكماتشون بتالام يا يهوتنا غر كمسوعات النتو غارن دمي متاتن ترقاقاو لا چاپيل نچن نچوان الناماز تماروان اچ ارشاقن اندو تاج يمو تانتواك المن اينتنو الان ياسو بسو فك ادايتوال تالكوت ما اني هيد اني راسي فرچ على يوم على ينم اندات تلوين قنچوان قوتو تيان الساچ لمن دنو السوان مسالات انجي على يوم تالكوت فلانا اچنن ابلاشوت نزي ايربو على ياسو لرفتك كفل النوت أسنل كتارك أني غار بر لاي تغيط عطمان يوست سروانك ألا موقت فلغ عاله؟ ألكوت ألفلغم يشيتي يواني كل نس أنتون يتغفاو ألين من مالتون دون ألغبانيم يقل نس أنت تغفا لك أباديسو مرة باشنجي فلسفن ناي غبانيم ألا فرقم كت ألكو لتأيك هندن أغر؟ الشسكي لن يلتبقكم الرام بيشميز لجيز أفكو من دنو تنكاناكي؟ عند سالي فتروك اللو بمت تشلو آكم لها غيره ملكام نگر لمسرات مساتف مالتنو اگرهم بتا ملكته سلهو اللو نگر لماوك متار مالتنو عند نگر بزوغو نالو قلو مامن مالتنو سلتو دال؟ آي سنت اوفس او دالو مسلين كم تودو من نساط اللب يتنى كاناكي ترغو من دي غبا كم اوك اناك مادرغنو يمي منجو اوك اتنى مادرغ ينسون ميزان متبقنو من الالاينة تاتكور ريايوت من اندالة ساي غبا نيالفو نيده ما تاتن يجي تنگا گرنون ساسب يم متفلگون مجمري اوكي على مسلين يم متفلگو من دنو الكل رازي يم متفلگون موك بلون اگرس تمهرتو يدك مال سرعي سلهونات انا اللهونجي كاسر استماريوش سوستو بيهونو نو يمي ماركوين لا چاپيلن اندزيا كادر رقوات بوالا رباشنو بميل جمت بتاقوتا تاري اينة تاين جمار يفرنسي انباسا در لما اللي سوتي اممي چلوتن كبادي فرنسي انيات اياكي بفرنسي انيات لتت ايك انيات نساسا چوك ازيا بوالا نو سالو الدبقيد يفرنسي انيات نگر بدن بمكتات الجماركو بزوجي زيدنك بهونو ساست انا ككب ميمت او دنگت انيار فنناي تگر مالج انا يمبج انو چوبتنا بوست سريوانس او سمياوين نتن ده تگر مكو مارتيناني قدامي ناهود تلق قلة دستي متأبك أبات جزيه بيهونم لبسو چين بمات أبنا بمساسلو قد ديوش واركا قباده قمو يدرغن زبلا مكفل كبيتي راك قبيه بملاك ندازي تنانش بمسلو نگروش تداكمي عنديت فشتانا قرن قوان سالة درغي سنبتو چو الفالو عنديكن وده بيتي ميمت اي وانبوها مسمر سلطة قوارتا ان مارتا اولانا بيتي ديخ لبست أبتا بالو سافان تلت ايه يمات بون چرق بان سولا تقليه جربي لي ازلكونا يدكو ينيني راسي اللبس لما تاب عند ساعت يوسد بنيم بي بزاولت سوري بي بزاند متانتا بي بزاولت جاكيتوش بي بزاولت شميزوش بي بزاولت تندكالسيوشنا بي بزاولت تان سولاوشنا برو يمات باچو يراسي اللبسوش لما تاب سنسا الناتنا باتي اگرامن قدهني چنت ابات بلو بدلو هنساني مياكليج ارقا كمار قوني تلو لنيال امارك اباتي هنال لنديخ تبارك ادق تبارك يمن دهونا سيدر ساي چوالوكم ادق تبيين دهونا باي مرقو نيما دهجي يميك اراي مسلنيم لما دهجو لما دهجو بيان سلام لكتنات يجد اتو چيت افروج انده مجان ده تمززونو جيزيو كتو اتو راسات تنش بيالفنو سفرو اسبال تلاي بزو سونا مكينا بما يملال لسبتم يكورا كونش منگد لاي
በቀዳሚ መዝናናት ተስፋ የተጠመዱ ጎረምሶችና ህፃናት ፈሰዋል። ሜዳዋ ጠርዝ ላይ ካለች አንድ ዛፍ ስር መስኮት የተባለ አንድ የሰፈራችን ድንክ ልጁን ጭኑ ላይ አስቀምጦ ጨዋታ ያያል። በቀኝ እጁ የልጁን አናት ያካል። ትልቁ ሜዳና አካባቢው በጎረምሶች ጎርናና ድምፅ ሙሉ ነው። የማርታ ቤት ከዚህ ሁሉ የቅዳሜና እሁድ ፌሽታ ጎን ነው የቆመው። እሷ ቤት ግቢ ሆኜ የሚጠለዝ ኳስና እየጮህ የሚሳደብ ጎል ኪፐር እሰማለሁ። እነ ማርታ ቤት ግቢ እናቷና እሷ ልብስ ሲያጥቡ ደረስኩ። እናቷ ደህና አደርክ አሉኝ። ደህና አልኳቸው። ማርታ የታኝ ፈገግ አለች። ውሃ ቆመባቸው አሁንም አሉ። አዎ፣ አጠገባቸው ሳፋውንና የተሸከምኩትን ጨርቅ አስቀመጥኩ። ከልብሴ ቋጠሮ በጀርባና በሆዱ በኩል 777 የሚል ቁጥር የተጻፈበት ትልቅ ጠርዙ ስለት ያለው አዲስ ሳሙና አወጣሁ። ከማርታ ባሌ ውሃ ወስጄ ሳፋው ላይ ደፋው። ውሃው ይበርዳል። በመጀመሪያ ወፍራም ባለገበሬ ከፋይ ጃኬቴን አስገባሁ። ይህ ልብስ ውሃ ጠጥቶ እስኪረሰረስ ጊዜ ይወስዳል። ይህን ሁሉ አንተ ብቻ ልታጥብ ነው አሉኝ እናቷ ወደ ከመርኩት ጨርቅ አይተው። አዎ። እረ ተባረክ፣ እናትህ ታድለዋል። እኚህን የሴቶች እንኳን ተለምነው ነው የሚያጥቡት። በጭቅጭቅ በጭቅጭቅ ራሴ ዞሮ ነው። ማርታ ሁለት እህቶችና ዜሮ ወንድሞች አሏት። ሳልወድ እንደማጥብ አያውቁም። ዝም አልኩ። ማርታ እያጠበች እናቷ ምርቃት ላይ በማሾፍ ፈገግ አለች። አላጥብም፣ ደስ አይለኝም ብል መሠረቱ ጠንካራ የሆነ እኔ ልቀናቀነው የማልችል በልምድ የተፈተሸ መከራከሪያ ያቀርባሉ። ምን ስትሰራ ልትውል ነው? ያው መከረኛ ትምህርት ነው። ሁል ቀን ደብተር ደብተር ምን ይሠራል? የጉልበት ሥራ ጥሩ ነው ይቀጥላል። ካጠብኩ በኋላ እጆቼ ሲደርቁ አልወድም። ቅባት ተቀባዋ። ካጠብኩ የራሴን ልብስ ብቻ ማጠብ አለብኝ። አልጠገብክም? ትምህርቱ አስጠልቶኛል። ሌላ መጽሐፍ ማንበብ እፈልጋለሁ። ዋናው ልብ ነው። ብታነበው ምን ይሠራል? ስፖርት ራሱን የቻለ ውጤት ያለው የጉልበት ሥራ ነው። ለመላው ሰውነት ገንቢነት አለው። ልብስ ማጠብ ለአንድ የአካል ክፍል ግንባታ ብቻ የሚረዳ ነው። ለክንድ ምናምን ግርማ ቸሩን እንጠይቃለን። ብዙ ጊዜ አጎንብሰው ልብስ ሲያጥቡ የሚውሉ ሰዎች ሸፋፋ የሚሆኑ ይመስለኛል። የዮሐንስ ወንጌል ውስጥ ተጽፏል። እኔና ማርታ በጸጥታ ስናጥብ ቆየን። ጠይም ክንዶቿ እንደ ትምህርት ቤት ጓደኛዬ እንደ ፀሐይ ጉንጮች የለሰለሱ እስከ ክርኖቻቸው በሳሙና አረፋ ተሸፍነዋል። አልፎ አልፎ ግንባሯን በእጇ አይበሉባት አካለች ወይም ላብ ትጠርጋለች። የአይኑ አከዳደን ያናወዘ ያስመስላታል። ቀሚሷን ወደ ጉያዋ ሰብስባለች። ሥራ ጠምዷት ልብ አትልም እንጂ ጠይም ጭኖቿ በስፋት ተጋልጠዋል። ጥላ ውስጥ ስለተቀመጠች ሙሉ ግርማቸውም ሆነ የውበታቸው ገጽ አልተከፈተም። አንዳንዴ ጭኖቿ መሃል አጎንብሼ የአንድ ጭኗን ለስላሳ ቦታ በመርፌ በወጋው ደም ሳይሆን የማር ወለላ የሚያዥ ካልሆነም የአበባ አውላ የሚያንዠረዥር ይመስለኝ ነበር። እያጠብኩ እያለሁ የማርታ እንደዛ በከፊል መጋለጥ ፈረንሳይ አስተማሪ ላይ ያደረግኩትን ቁሸት አስታወሰኝ። ስሜቷ ምን እንደሚሆን ለማወቅ ልነግራት ፈለግኩ። ስሚ ማርታ። ምን ነው አለችና ቀናለች። ምን እያሰብሽ ነው? ምንም። አንድ ነገር ልንገርሽ። ምንድን ነው? ትምህርት ቤት አንድ ጊዜ ያደረግኩትን። ምን አደረግክ? ለትንሽ ጊዜ ዝም አልኩ፣ አንገራገርኩ። ተናገር እንጂ ለምን መጀመሪያ ልንገርሽ አልክ? የፈረንሳይኛ አስተማሪያችንን በሙሉ ታሪኩን ነገርኳት። አንተ ባለጌ ሆነሃል አለች ቆጣ ብላ። ስትቆጣ ማሜት ትሆናለች፣ ተባባለች። ይሄ ብልግና ነው? ታዲያስ ደንበኛ ዱርዬነት አይደለም? ሰው አስገድዶኝ ነው ያየሁት። እኔ የውስጥ ሱሪን ቢያዩ ግድ የለኝም። አንተ ወንድ ነሃ ጮክ አለች። ወንድና ሴት አለው እንዴ? መቀለዴ ነበር። እንጃ፣ ቁጣው አልበረደም። ቆይሽ አንቺ አሳይኝ ብለሽ አታሳይኝም? ሂድዛ። ወደ ኋላው አየች፣ እናቷ አካባቢያችን መኖራቸውን ለመፈተሽ የሰሙን መሰላት። በዝምታ ማጠባችንን ቀጠልን።
ከሜዳው አንዳንድ የሚነረት ኳስ ድምጽ ይመጣል። ወደ ሰማይ አንጋጠው ኳስ የሚጠብቁ ልጆች አስባለሁ። ፀሐይ ከፍ ስላለች የጨረሯ ተዳፋት ማርታ የተቀመጠችበት ቦታ ደርሷል። ብርሃን ወደ ጉያዋ በገባ ቁጥር በስሱ የተቆላ ወዛም ቡና የመሰለ ቆዳ ይታያል። ምን ታያለህ? ምንድነው የማየው? አው ሙት ስዶናል። ሙት አንተ ካደረግሽ ምን ያለው? በቀሚሷ ጭኖቿን ለመጋረድ ሞከረች። ለምን በውላ እናደርገው? ላልኳት የምንል እኔ ልብስሽን አጥባለሁ አንቺ ሙታንታሽን ታሳይኛለሽ። ዝም ብላየችኝና ውሸት በኋላም ቢልክትል ነው እንቤ አንተን አላምነ። ለምን እኔ ዋሽጭሽ አውቃለሁ? አልፈልግም እጠብልኝ መጀመሪያ። አይሆንም ተይው። እኔ አንቺን ብሆን ኖሮ ያውም ጉቦ ከፍዬሽ ሁሉን ቢት ያለሽ እንግዳ የማታውቂኝ ሰው አደረግሽኝ እንዴ? ቢሆንም አልፈልግም አለች መረር ብላ። መከራከር አቆምን። ቀና እያልኩ አንዳንዴ ወደ ጭኗ ቀላውጣለሁ። እናቷ ከቤት ይወጣሉ ይገባሉ። አንዳንዴ አንጎራጉራሉ። ከመሃል ማርታ ሳይታወቃት የእናቷ አንጉርጉሮ እንደ ጉንፋን ተጋብቶባት አይነት እሱን ጠልፋ ታዜማለች። የሩት በቀለ ዘፈን ሳይሆን አይቀርም። አጎንብሼ እሷን ሳላያት ግን ስሰማት ብቻ አሮጊት ትመስለኛለች። አርፋጃ ነውና ፀሐይዋ ከራለች። ከታች ከሜዳው ነጫጭ ቢጫ ጥቁር ቀያቴ ቢራቢሮዎች ወዲያ ወዲህ እያሉ እየተንገዳገዱ መጥተው ያለንበትን ግቢ በቸልታ አቋርጠው ያልፋሉ። እፉዬዎች ሰማይ እያከኩ ያጋጠማቸው የዛፍ ቅጠል ላይ ተለጥፈው ይንፈራፈራሉ። ከተጣበቁበት እየተላቀቁ ወዲያ የቆርቆሮውን አጥር እየመቱ ሳር ላይ ያርፋሉ። እጆቼ የረጠበ ክርታስ መስለዋል። ቀጥ ብሎ የቆመው የግቢው ሳር መጠውለግ እንደ ቀለጠ ላስቲክ መልፈስፈስ መላዘግ ጀምሯል። ማርታ ልብሷን አጥባ እንደጨረሰች ከፊሉን ልብስ መሬት ላይ፣ ከፊሉን ሽቦ ላይ፣ ከፊሉን አጥር ላይ አሰጣች። ተቀምጣ ታጠብ የነበረችበት ቦታ እንደ ወንዝ ዳር ጨቅይቷል። የቆሸሹ ጭቃ የለበሱ እግሮቿን ሳፋ ላይ አስቀምጣ መታጠብ ጀመረች። ቀድሞ ለማትጠነቀቅላቸው ጭኖቿ አሁን ታሪኬን ከነገርኳት በኋላ ትጋርዳቸዋለች። አንድ እጇ ከእግሮቿ መሃል አይነሳም። የዝምታዋ ክብደት ደግሞ በሚያስፈራ መልክ እንደ ግዑዝ ነገር፣ እንደ ግራጫ ቡልኮ ምናምን መታየት የሚችል ይመስላል። ዋናው የአጥሩ በር እንኳን ቀዳዳዎቹ በበርኖስ ቁርጥራጮች የተጠቀጠቁ እስኪመስለኝ። እናቷ ከቤት ውስጥ ፊታቸውን በመስኮት ብቅ አድርገው ጠሯት። ድምቅ ቀይ ሴት ናቸው። እርጥብ እግሮቿን ነጠላ ጫማ ውስጥ አስገብታ እየተሳበች ሄደች። ወደ ሰማይ የምትነሳ ትመስላለች። በነፋስ እንደሚገለብ የተሰጣ ጨርቅ የቂጧ ክብ ቀሚሷን ነፍቶት ገና ከምጣዱ የወጣ ሴት አኩሪ ያልተገፈፈ ሙልሙል ያስታውሳል። ከሁለመናዋ የሴትነት ወላፈን ይነሳል። የምትነቃነቅ አስማት ናት። ማንም እንዳለው እኔን ክንዶቼን እየደከመኝ ነው። አንሶላይን ማጠብ ጀምሬያለሁ። አንሶላይን ማጠብ የምጀምረው ወደ መጨረሻው ነው። አንሶላይ ደግሞ በጣም ቆሽሿል። ጭንቅላት የሚያርፍበት ቦታ ላይ አንሶላው ግራጫ ቀለም ይዟል። ጸጉሬን አልፎ አልፎ የምቀባው ቅባትና ላብ ሊሆን ይችላል። ሌሊት ሌሊት እንቅልፍ ሲወስደኝ ከአፍ የሚወጣው ላጭ ነጭ የነበረውን የአንሶላ ቀለም አወይቦታል። ሲጀመር ትልቅና ጎርባጣ የነበረው የልብሱ ሳሙና ትንሽ ለስላሳ የሚያዳልጥ ሞላላ ሲመጠጥ የዋለ ትልቅ ከረሜላ መልኩ ደስ ባይልም እየመሰለ ነው። አጥቤ የጨረስኳቸውን ልብሶች እየጨመቅኩ ጎኔ ሳር ላይ አስቀምጣቸዋለሁ። ማርታ ልብሷን ቀይራ ሽፍን ጫማ አድርጋ ከቤት ወጣች። በአንድ እጇ መጽሔት፣ በሌላ እጇ ቀድሞ የለበሰችውን የቆሸሸ ልብስ ይዛለች። ንጹሕ ነጭ ናይሎን ካኔተራ ከላይ እና ቀይ ጉርድ ፒሊሲ ወይም ሽንሽን ቀሚስ ለብሳለች። አይነባር ካናቴራዋን ጥቶቿ ግራና ቀኝ እንደ መርፌ ጥላሞት ወግተው ይዘውታል። ከብብቷ እስከ ዳሌዋ የወረደውን ቢያዩት ቢያዩት የማያልቅ የመሰለውን የሽንጧን ቢጋር በዚያ ናይሎን ውስጥ ያለው። በሦስተኛ ወር የመጀመሪያ ልጃችንን ወልዳ አራስ ሆና እንደተኛች መውለዷ ውበቷን ያበላሸባት መስሏት በማዘን በገሏ የተጠራቀመውን ስብ እየጨበጠች ስትለቅ ጡቶቿን እየዘገነች በአወዳደቃቸው ስትተክዝ ጎኗ ጋደም ብዬ
بمت ایک اصل زالوان که تک شواس کدالیو آیه سامکو بزمت های آفین گودانا ستاتانا اصواب چاندم مت سامانیانت کنی ناک اصواب استک ارمان نمبای نورم اندیال قوات زنفالای خلی مینی ایتی گینش ساگ است سایون ساگ است ایتنک کره لمس ماتی ادا گیتنگینی هونه نگرتن اگرچ یان تلت تلت چونک امی سرورا کنی فکک کبلا زفت لاسر تکمتش رف رف فوز اگروه که گمبارو آتا گلبو گران ناک انگی نفاس است تنزرفو بفتنه تنناب زگی تا یه توزا وزه محالا نتوالای بماس مریوت ایمسله نت ایلیت اگر کفلات هله اسون سای لبی هلگیزی لما ایگه باین لحونه نگرو ایک اکال یکو ششه لبسای چه تالوکم کوی یهونا زمتوان سلم مالود من دنوی متانه بیو الگوات من آن بالله سئل نه میو دس دس یه میل سئلاله تلک آتی یک اددچ من یه تابیت گرگ دواله یه لطفا چی چرسه چه چونجی تاگونه بس کوبه تا نس چی کم کن نه یه تاکوم ات ترگلای لمازن آن تن تر راه اگر چین ار رگف کو چنو چین با بوکس مات تاون نه ود نبر کوبه تا کمامت تا ملس کو ات بیلی چرسه کرونی خلات سوست کالسیو چنا چو نزین الف الف و بکرده چه ماسلا مادرگاچو یک واس می دافر ناسار تلت فو باچوال یکالسیو چو افنج آوچ چکان دابو که باچو هلو لکوت مرا ری افرا کماچتوال مارتا یا یه چنگ مات اف بیاس افرنیم اما را چال نبرنیم بیهون مارتا تایم گرو چوان فیت لفیتو ازرگتا مز ایتونی یه گلت اچ گز اوچن گران ناک انی تات این آلچ اندان دی یهون بوتالیات کورات کو یالچ از کسی دستی میلو سیلو چالوت؟ الکوات. فوتوگراف چون آچو؟ فوتوگراف؟ آو من ناو آو شنین داتل. من آلبت. یه از آی مسفنوینم یه نیاسو بده ماسکو مسله؟ آلاوسم. لطک اد بینو ایدلم؟ آی مسفن. بگیزیو تو داجی نبری فکر لبول لدیشون. یه نیاسو بده ماسکو دگمو. بگیزیو تو داجی نبره. سلسل لایت از آفی ترگوم مز آفنو. انه لیل عریف مزعف ستشالو مزعی تو اگو اگوانی من تسات انگاله مونتا کرستو کانتی تباله بات آم عریف مزعف اللی انگلیزی نو آم عرنیا انگلیزی نو من ببندم مات تو دو کالو لمن اندم تت ایک انجا که انگلیزی نو تترگو منو بات آم دست سلمیل انه هلتی نو انا ببکوت من اندو اسین تاو کالش یگه شی سیراک بالا بیت کالمورک سواسوات تا نگرم میدلن؟ آنتا سویود دال کمرکاتو ستمت آمیکسیکو تو بست ابک آگنیه چین لیفت ست چین مز آفو مکینا وست که حالا مکه مچ علی نبر ساگل هبت آیه چین نا کفل لکو سدهم ببواله چین مانم بیلال کزا سفر سندرس اک آس تاورد ترپ ازان نوم برگستان بر ماسک بات ردوات انا لکولی نتی مز آفی کفل نیالک من علبه بیت همچه دگمو کنش من دنیا مکاناو لجات چو چوچ اینو ایدلا انگلیسی یانوی میانه بوقاونو سیراکنو سلام تنیا ساچو دسیلو نیال میستوگی نیونه تنت آوارا رالچ بایست چنگیشی مه وشته هنو مس ایتی نوسد سیلو لیت کردنو گز اون کوتاری ناسو چنگ که گودله مس آفین تاسکر رالش موت موچ؟ اندیتا تامینیم استا مارین اندزا کادر رک بوحالا منا منا حالو یه است سوری نامس ایت منا گنانیا چو اترشون مندی یک فل جوشنا چو بگول بیتی اسدر رگو نگر ریش اونت نگرین دس سالا لهم؟ اتو هاش دس سالا لهم؟ دس بلو نیال لو هشاتال چلم یه زیانت لجنب برش لنی که کفانی از کفانی کس ساگنی از ساگنی نبر این نو موک ام فرلگو هلی چند انده کتانگ توان سبک کدرگا مز ایتو علی وده مفتت تملسج کنفرو چوا تگیت مولو بچا چوی نکان نکالو یا تبکوا چو لبسو چلو یه چمک هماریت لیاس کم چه سلا نبره نسون بالدر رک الی زیزان سولا ستکلل مچه تامت علی نیاله بلچ تاگو نبسه چبت بدنگت کنابلا ابیت آله نه ناوسه چیکه فلگش راست هم تالیم
አባቴ አስፈሩኛል ማንንም የለም ውሸትህ ነው እግዚአብሔርን ማንንም የለም ልብሱን ጠቅልዬ በርጥብ አስተኛን ሶላስ ሸከማይታ ማንበብ ወይንም መመልከት ጨረሰችውን መጽሔት ሰጠችኝ የጨረሰችው መሰለኝ እንጂ ጨርሳው እንደሆነ አልጠየቅኳትም እንደ ቱቦ ሸመለልኩና ሱሬ ኋላኪ ስከተትኩት ሳፋዬን አነሳው ከአንድ ጎኑ ያቆረች ትንሽ የውሃ ሐይቅ አልወጣ ብላ አስቸግራኝ እሷን ወደ መሬት ለማፍሰስ ትንሽ ታገልኩ ማርታ ከዛፉ ስር ተነስታ ወደ ቤታቸው በረንዳ ላይ ወጣችና በኋላ መጥቼ መጽሐፉን ወስዳለሁ አለችኝ እሺ አልኩና ፊቴን አዙሬ መንገድ ስጀምር በለሆሳስ ድምፅ ከወደ ኋላዬ ገዳምሽ እይ አለች ዞር አልኩ ቀሚሷን ወደ ላይ በቀስታ አነስታ በቶሎ መለሰችው ምናልባት 5 ሳንቲ አልቀጠለችም ጭኖቿ የማያልቅ ርዝመት ያላቸው ይመስላል በጭኖቿ መሃል ባለው ክፍተት በቤታቸው ዋና በር በኩል ሶፋው አጠገብ ያለውን የጠረጴዛ ከፊል አየሁ ከከፊል የጠረጴዛው ጠለል ላይ በከፊሉ ውሃ የተሞላ ብርጭቆ እናቷ ውሃ መጠጣት ይወዳሉ በዚያች ቅጽበት አየሁ የበረንዳው ሲሚንቶ ወለል ላይ በርጥብ እግሮች ዳና የተሰሩትን ያልደረቁ ማህተሞች አየሁ ትንሽ ህልም የመሰለ ነገር ነበር እንዲህ ነው ብዬ የማልገልጸው ግን ቆምኩበት በፍርሃት ጉልበቴ ሲደክም ይሰማኛል ሆዴ ውስጥ ልዩ ስሜት ሲፈጠር ዙሪያዋን በአየር ተከባ ከበረንዳው ዳገት ላይ ወይም ጠርዝ ላይ ፒሊሲዋን ነፋስ እየነካካት የፀሐይ ሙቀት መዞ ያወጣው ወዘኗ ጉንጮቿና ሌላም ገለዋ ላይ እየፈለቀ ደክሞኝ ማረፍ የምፈልገው እኔ ማረፊያ ደረት ናፍቆኝ ማለት እንደ ሞሳጡት የምለገልግበት ብቻ ምቾት በፈለግኩበት ደቂቃ ስላየኋት ይሁን ተረበሽኩ ረቀቀችብኝ ህልሙ ሊያደክመኝ ነበር ቀሚሷን ቶሎ ወደታች መልሳ ለአፍታ እየሳቀች አየችኝና ወደ ቤት እየሮጠች ገባች ማን ነው እድለኛ ይህን ሰውነት የሚነካ ይህን ሰውነት የሚያቅፍል ነበር አፌን ገጥሜ ገና በጉርምስናዬ ማንም ባልደረሰበት ውበት ተመስጬና ቀንቼ ልታበሽቀኝ ወይንም አብሸቅ አስመስላ እያሰማመረችኝ ገዳማ ገደምዳማዬ ያንን ጠይም ወጣት አያችሁ ሆይ የተባለ ዘፈን እየዘፈነች ተላፍቻት ነበር እኔም በተራዬ በሃርሞኒካ ታጅቤ ይህችን ብያታለሁ ያኔ ተስቆብኝ ነበር ኦ ማርታ የኔ ወለላ አላፈቅርም ካንች ሌላ ኦ ማይ ላቭ ባተጠብደል ማርቲን ሳምኳት እንደ መስቀል ማርታ ስዊቷ የማትመች ያለ አንድ ሰው አልወዳለች እየተባረረን በግቢያችን ቀዝቃዛ ሳር ላይ እየወደቅን እየተነሳን የአክርማ አበባ እየተነሰነሰብን በረንዳ ላይ ከሰፈረ አተር ስራ ዳንቴል ከለበሰ ራዲዮ የሻረጊቱና ጋራ ስር ነው ቤትሽ በዜጎቻችን ተመርጠውልን እነዚህም ዜማዎች መፍረስ በጀመረ ሲሚንቶ ደረጃ ላይ እንደ ወፍራም የፓፓያ ጭማቂ እየፈሰሱ ሁለታችንም ተዳክመን እንደሚያናውዙ ቡችሎች አንገት ለአንገት ተቃቅፈን የሚመች ደረቷ ከደረቴ ስር ከፍ ዝቅ እያለ ልስማት ስል ስንቴ ሳትኳት ፀሐይ ስትወጣ የተከፈተ መስኮት አጠገብ ቆማ ይህን ገዳማ ገደምዳማዬን ስትዘፍን ሰምተናታል ይላሉ ሲጀመር ወንድምሽ ነው እንዴ ብለዋት እኔንም እህትናት እንዴ ብለውኝ ትላልቅ አይኖች አሏት ስትስቅ ፊቷን በሁለት እጆቿ የምትጋርድ ያጋረው ልጅ አብሮ አደገ ወንድምናት ናቸው ሌላ ጉዳይ አያውቁም ብለውን ጭማቂ እየጠጣን አልነበረም ያፈቀርኳት በየካፌዎች ተገባብዘን አልነበረም ያወቅኳት የቆሸሹ ልብሶች እያጠብን የረጠበ ጋቢ እያማረረን እግሮቻችን በጥቁር ጭቃና በገፈር ሰው ሐርሰው ገላዎቻችን በነጻ ጨረሮች መሃል በትኩስነታቸው እየወገጉ እሷ እጇና ማር እኔም እንደ ፍየል ወጠጤ እየሸተትን መጀመሪያ ጊዜ ሰመመን ሰምጠን የተሳሳምን ዕለት በግራ እጇ አበባ ሊያዘችም ነበር ወይ የሽቶ ዕቃ ወይ የወርቅ ሚዶ ወይ ስልጣኔና ሀብት የሚያሳይ ቁሳቁስ ነገር ይሄ ነበር ለዘመናት የባተለ ውልደቱ እጅግ የሚያሻማ ጥላሸትና አመድ የተነከረ የድስት ጨርቅ ጨብጣ ነበር እና ቀዘባነቷን አቅፌ ስስማት ስትስመኝ አይኖቿን ጨፍና
تنفاشوا قررت قررت تسيل جراجوان بس ميت جبت لكك جبت لكك يا درجي نبره يدست لبس نبر يهنا لزنقام قداما قداما قدام دامي ياننت أي موت آتا ياتشوهي ستل سمتنا تالي لالو فكرة اتشن ريو تالما اتشن نبر አንደም ሁለተም መጨረሻ ላይ በማንም ሳልታይ ወይም ሳልሰለል ቤቴ ሄጄ ማጠብ የፈለኩት የውስጥ ሱሪዬን ነው። ሁለት የውስጥ ሱሪዎችን አምልጦኝ በነጠላ የጠራዋቸው ሁለመናቸው ስለሚመሳሰል ነው። ስለዚህ ስለ አንዱ ሳውራ ስለ ሁለቱ ወይም ሶስት ቢኖሩኝ እንኳን ስለ ሶስቱ እንዳወራሁ ይቆጠርልኝ ዘንድ የአንባቢውን ሩቅ አሳቢነት እጠይቃለሁ። እነዚህ ውስጥ ሱሪዎች ለኔው ገብና ዳሌ የሚተልቁ አባቴ ከመርካቶ ገዝቶ ያመጣቸው በግምት ያንዳንዳቸው ሁለት ብር ያወጡ ስሪታቸው ቻይና የሆነ ነው። ከግራ ወደ ቀኝ ቡናማና ነጭ ሰንበሮች የተሰመረባቸው ፍሬቻ የመሰሉ ቀያዮች ናቸው። ፊት ለፊት በስተቀኝ ከውጭ በኩል ሁሉም በአንዲት አዝራር የምትከደን ምስጢር ኪስ አለቻቸው። ውሃ ውስጥ ሲገቡ ሁለት ዙዋይ የሚጨርሱ ይመስላል። አባቴ ጥሩ ሰው ሆኖ መልካም ለማድረግ ማሰቡ ደስ ይላል እንጂ የሚያስቀይም ግዢ ነው። ሱሪዎቹ በቀላሉ ላብ ስለሚሰበስቡ እዚያ አካባቢ ብዙ ጊዜ ቶሎ ቶሎ ይቆሽሻሉ። አንዳንዴ በጠራራ ፀሐይ ኳስ ተጫውቼ በላብ ዘፈቅና ከዋናው ሱሪ ስር ሙታንታዬ እየተጣጠፈና ከገለያ እየተጣበቀላላው ሲለኝ ይሄ ፔኪንግ ቁምጣ ምን የባህሪ ለውጥ ደርሶበት ይሆን ብዬ ከፊት ለፊት ቀኝ እጄን በቀበቶ የስር ሰድጄ ስፈትሽ በላብ የተሞላ ተለዋዘዝ ጨርቅ ያጋጥመኛል። ብዙ ጊዜ ቅያሬውም የቆሸሸ ስለሚሆን የለበስኩትን እንደለበስኩ ላቡ ላይ ላይ ይደርቃል። አንዳንዴ ከኳስ ሜዳ ቤት እንደገባሁ ቶሎ ወልቀውና ከቆዳዬ ላይ የመጠጠው ላብ ጠፈፍ እንዲል እንዳጠብኩት ሁሉ እውጭ ሽቦ ላይ ያሰጠዋለሁ። አሪፍ ስንፍና ነው። ከዕለታት አንድ ቀን ልተረትራቸው ፈልጋለሁ። ተሰረቀ ብዬ እያለቀስኩ ማስታወቅ ያምረኛል። ግን ቶሎ እንደማይተኩ አውቃለሁ። ምናልባትም የፋሲካ በዓል ወጪ የአባቴን ገንዘብ ስለሚጨምርበት በቀጥታና በተዘዋዋሪ ጥያቄ ጥቃት ይሰነዘርበታል። ምን ነው ምን ነው? ዱለት መብላት ይሻላል ወይስ ውስጥ ሱሪ መልበሰ? ምን አይነት ምርጫ ነው የውስጥ ሱሪ ወይስ ዱለት ብሎ ነገር? አባቴ ጴንጤ እናቴ ኦርቶዶክስ ክርስቲያኖች ነበሩ። የሚገርመኝ አባቴ ጴንጤ ሆኖ የሚበላው በግ ትልቅነት በከባድ ከጾሙት ከጎረቤቶቹ ኦርቶዶክሶች መብለጡ ነው። አንዳንዴ መጽሐፍ ቅዱሱን በእጁ ይዞ እያራገበ እኔና እናትህ በአንዳንድ ነገሮች እንለያያለን ሲለኝ ማሰብ እገደዳለሁ። ምክንያቱም ቢያንስ ክርስቲያን የሚለው ባያገናኛቸው ኮዲያን የሚለው ወይም በቀጥታ ቃል ዱለታውያን ሳያገናኛቸው አይቀርም በሚል ግን አልናገረውም። የውስጥ ሱሪዬን ለማጠብ ስዘረጋው ሳፋውን እንደ ትልቅ ኮት ይሸፍነዋል። ታጥቦ ካለቀ በኋላ ሲሰጣ የሚንጠባጠበው ውሃ ብዛት ጢስ አባይኛ ሰፈር ገባ እንዴ አይነት የሚያስተች ነው። ጠባብ ሱሪዎቼን ስለብስ ይሄ የውስጥ ሱሪ ከውጭ ተጣጥፎ ይታያል። በእርግጥ በምስጢር አፍርበታለሁ። ጸጉሬን በባዝሊን ማስተኛት የጀመርኩት ይህን የውስጥ ሱሪ መልበስ ከጀመርኩና ጸባዩ ሰላም ከነሳኝ በኋላ ነበር። ምን አገናኛቸው ቫዝሊንና የውስጥ ሱሪን? ጸጉርንና ቦላሌን ምን አገናኛቸው? እንዲህ ነው ነገሩ። በሰው መሃል ስተላለፍ የሚያጋጥሙኝ አይኖች ሁልጊዜ ወረድ ብለው ዳሌ አካባቢ ጠበብ ብሎ ወደ ተሰፋው ስሱ ፔትሮን ሱሪ የሚያዩ ናቸው። ይህ አስተያየታቸው ያቁነጠንጠኝ ጀመር። ስለምን ያሉ? ስለምንስ አተኩረው ወደ ሱሪዬ ያሉ ወደ ዳሌ የሚያሉ? አይተው ስለምን እየተያዩ ይሳሳቃሉ? ከሱሪዬ ስር እንደ ወረቀት የተጨማደደውና እንደ ብርድ ልብስ የወፈረው ሙታንታዬ እየሳባቸው አስገራሚ ቅርጹ ከውጭ እንደ ድርብ ጽሑፍ እየታየ ይሆን እንዴ? ያሉኝን ቁጥራቸው ጥቂት የሆኑ ሱሪዎቼን ብለዋውጥም የሰዎች አትኩሮት ወደ ሌላ ቦታ አልተሰደደም።
سلزيه أديس فتنا لراسي أقربكو لولت سامنتات يالو استصوري ودي ودي هالكو ملسو أسكفاين سببو كو استصوري وچيتز أن سمونون تردو أديسي استصوري جمري مكزاتا كم سلال نبرين لزيان جزي ميمتن يمسلين أندي بلاهات فلق جاگينيو يتملكا چون استهي تاكتا جالة ملووت ترو أفرو يهونون ساقورين ودو هالا بفازلين يلتت كو ماستنيات جمركو تبا بيسر رالين سو چاناتين ايو جمر يميرا باناتال نبرم ولتن ياد رجال جرسة السو من دبشتا يكبدو آناتنو جيومتري الجبران ناسو هاسو يرقا قبت آناتنو ساقورينو دو هالا متت أدرقيا بترنا كفيتلا فيتي بغمباري بكول بلاستيك ميدو ودك اندبو چاستنيو اللو يهي تقوري تتقللة يميامري مسالة ساقورك عرب ببلو سايوت አዋራ የሞላውን በውርጫም ጧት ጸውሬ በባዝሊኑ ብዛት ሲደርቅ ቀንቀን በቀጥር ሲብለጨለጭና ሲቀልጥ ሰዎች ያፌዙ ሳይሆን የውነታቸውን ታዲያ ሲልብሱ ይሉኛል ነፋስ የበረታለት ጸጉራዬኖች ላይ አርፎ ማየት እንደከለከለኝ ሁሉ አውቄ ሷት ኩሮት ለመሳብ ጭንቅላቴን ወደ ኋላ ያወናጭፋለሁ የሚስቋሉ ምን መሆኑ ነው እያሉ ሳይሆን አይቀርም ደስ ይለኛል ሲያለበኝ ደግሞ ግንባሬ ላይ የተዘረገፈው በቅባት የደደረ ጸጉር ያሳከከኛል ግን ማሳከኩ የበዛብኝ ሰሞን በተለይ ሜዳ ላይ ፀሐይ ውስጥ ስጫወት የራሴ ሲራና የተመልካቹ ግልብነት ያናድደኝና ለዚህ ነው ኤልቢሱ የተባልኩት እላለሁ ይገባኛል የውስጥ ሱሪዬን ከአይናቸው ለመጋረድ ስል ሌላ መርገምት ውስጥ እንደገባሁ አውቶቡስ ጠብቅ አንዳንዴ በመጠኑ የቆሸሸ ጥጣሚ ውስጥ ሱሬ ካሳከከኝ መርካቶን ብርት አዲሱ ገበያ አዳራሽ እዚያ ህንጻ ውስጥ ብዙ ሰው የማይተላለፍበት ጨለም ያላሳቻ ቦታ ፈልግና አገኛለሁ ከዚያ በኋላ ደብተሮቼንና መጻሕፍቶቼን ያስኩበትን ቦርሳ እንዳይወድቅ ከግድግዳው ጋር በተከሻ ያጣብቄ ይዟለሁ ሰው በድንገት መጥቶ እንዳያስደነግጠኝ አይኖቼን ሰው መተላለፊያ መንገድ ላይ ተከዬ ቀኝ እጄን በገላይና በውስጥ ሱሬ መሃል አስገብቼ ልብስኪ ጠፋ በሽሽቴን አካለሁ በዚያች ወቅት የማገኘው ርካታ ከአለማየሁ ጋር ከበላሁት ዶሮ ወጥ መሳይ በልጥ ነበር ዛሬ መርካቶ መሃል አዳራሽ አዲሱ ገበያ ስመላለስ ደብረ ሊባኖስ እንደሚሳለም ክርስቲያን ወይ ወደ ሼክ ሁሴን እንደሚጓዛማኝ ማከኪያ ቦታዎችን ሄድና ጎበኛቸዋለሁ ሁለትና ከሁለት በላይ ነበሩ አንዳንዴ ምን እንደሚሰማኝ ለማየት እንደ ድሮ ለማከክ ስቆም የሚተላለፈው ሰው ብዛቱና ግፊያው በፍጹም አያስደርሰኝም መላጣይ ላይ የቀሩትን ጥቂት ሽበቶች እየነጨሁ የአዲስ አበባ ከተማ ከንቲባ መሆን እመኛለሁ ብሆን ከነዚያ ቦታዎች ቢያንስ አንድ ሁለቱን ከልዬ ማከኪያ ጣቢያ በየሰይማቸው ነበር ከማርታ ወደ ቤቴ እንደተመለስኩ ያጠብኳቸውን ልብሶች በሁለት ሜትር ከፍታ የተዘረጋ የሽቦ ገመድ ላይ ያማረሩኝን ሁለቱንም የውስጥ ሱሪዎችን ደግሞ በፍጥነት አጥቤ አጥር ላይ አሰጠዋቸው ውስጥ ሱሪዬ ተደጋግሞ አጥር ላይ ሲዘረጋ ካየ አጥር ላይ አታስጣላልኩ ተላላፊ መንገደኛ መጅረጥ አድርጎብህ ሄድና ጉድህ እንዳይፈላ ይለኛል አባቴ በልቤ ይሄን ቀና ብሎ አይቶ እንኳን የተመኘ የተረገመ ነው እላለሁ አንዳንድ ጊዜ ከሐሳቦች የበለጠ እነሱን ተሸክሞ የሚመጡት ቃላቶች አበሳጩኛል ለምሳሌ መጅረጥ ማለት ምን ማለት ነው? ቃሉን ስሰማ ፍጥነት ይታየኛል። ቃሉን ስሰማ ቆራጥ ጎታች ይታየኛል። ቃሉን ስሰማ ለአይነ ህሊና የሚነበበው ሊሰየም የማይችል ብሌን ፈታኙ ልብታ ነው። የውስጥ ሱሬ እንኳን በርጥቦ ይቅርና ደርቆ ለመሸከም ሁለት ሰዎች ኋላና ፊት ሆነው በተከሻቸው ላይ አጠናጋድመው እዚያ ላይ አስተኝተውት ነው። መጅረጥ የተሰኘው ቃል ለውስጥ ሱሬዎች አይሰራም። ርቦኝ ስለነበር የሚበላ ፍለጋ ቤት ልገባስል እናቴ ከውጭ መጣች በግራጇ የጎረቤታችንን የዘውዲቱን የአራት አመት ትንሽ ልጅ ንጻነትን ትጎትታለች እናቴ ሴት ልጅ በጣም ብትፈልግም በማህፀን ችግር ከኔ ሌላ ምንም መውለድ እንደማትችል ተነግሯት ንጻነትን ክርስትናን ስታ እንደ ልጇ ስትንከባከባት ትውላለች ንጻነት ድንቡሻለች በተለይ ፊቷ ቄሶች መጽሐፍ ላይ ከሚገኙ አይነት ላልቅ መላእክቶች ያንደኛውን የሚመስል ነው ረጅም ቀሚስ ለብሳ ትላልቅ አይኖቿን በዝምታ ስታንገዋለል
إثيوبيا تمسلني عليه. بنس أنت ملك سبب سيهون أي كرم. إثيوبيا تلك سيتيو مسلني أتوكم. الله يدل. بزوي زمن وقتي سبب سبج. جن خنيت وأنا من قد واهل لي جهنا. أندزيا تمسلني عليه. يا مارتان النات عن شات نبر. أهون ودبيتو هدالتشين. قم بس بلا. ينس أنتنا أن دينوان سماك أنا لتشنا. تبك إني ما بيت. بلاتي أني أنو شاي تتطالة؟ أليتشين ألف اللقم تتاني ودي بيتو ستقباج نينا نزعنت ياسد تاوت اللبس سرق ومنال نزعنت ودي مريت قون بس بلا بفتنت با ملكاش تاتو عنا با أورات أتو عمال باكي لهم متاك لبيج أبي رابي رو كسار ليلك أمج كالال فتان رقيت نبر أييج أقون بسج الجوان سد دابي رابي روان يازج كزياك انا بلا يبي رابي روان من فراغت لسيكون دو چاية چنا فقق قبلا لك اكتشات بي رابي روان اند دقاق اي سات نبالبالي يتو لبالبج قبيا چنن ما قوارت جمرج نس انت تاتو چوان اييج زيالي كبي رابي روان كم فوچ لا يك ارون دو كيت بك امي سوات ارار رغت چناك انا بلا ييجين كتلال لك اي نو چوا جروايت دبك السواب چاية متاو قو عالمان يمياس فرام ستيريا اللي مسلال أني بهون يهجن ميتيت إبير رابير رولا مياز سنتيو ديك إتانا سجالو سنتي عملت عين بير رابير روان تراغم بيالو تدنك إبيت سغبا ناتي يسرات جلنين بزولب سسلات تبكو لمورالي بلانو مسلين يشرون جرا ويم يمت عدشرو ترب إزالي ستاسك أمت عيوات ناتي أياتو هاك إسغي سسس يورا سماهو تيالتشنن أنداس غرامي تاريك لحباتي نالاني تنقرن نبار كرستوس كتولد بوحالا لي قدل سيل كيرو دساملتو كبيت الهم جمرو كناتو غارا سينكراتت بقبت بكولا درغو اندي بسودانا غير بكول اندي بكواريا درغنا غو جامرتو لماريا ميجبال ستنا غرافوني ماتات عمل مار نبارات بالتت أبك أجزي بأرفتو علي تادر قالج ويم دقمو رفتو عنبر يهل ما دوان دان ديج واتواني سامروال ان دان دي دقمو سلشي عدر قال اسو ممتاتوني اووك وسا قلوج يعني اندهونو يدلم هل من نارا اي يتايال يزجير لج متا نسوهو متا مدهاني علم متا نقوسو متا تبلو يمي بلا زغاش تو يطبقوا اچوال يني ما بيت تنكراتا ايت مرطو لماريام يعرفچبت بوتا زاريم الله تلك شولا سرنو يعرفچالو شولاوم زاري درسالله سو دفرو ما يقرطو انكون زافو ستتقمت قيطو يعرفبت سار زاري درس اندت تتمتمال اسون ما يتنو اباتا اندو كب نغر هونو تامت همت يتاي نبر زنبال زنبه قود انا مرطو لماريام ماهني اللم لمن بلوين انقدي لجنبي كالا اسو عرفت شبت بوتا واركاو سر الزياه داس يتوا قوش كالج اتسال چنجي بيامتو لجم فلفلو منتا منتاو لسو بچا مساله لكفتو اللونو انقدي مرطو لماريام درسو بياچو يلا مرطو لسي درسو ما بيتي بات عمدك ما سلنبر عنديتون دي ماتاوك لجاگرد ما بيتا چنن رجات تبلا جيتا چنن كسواتك ابلان دي تاقف تدرگج اقفا ازياو كماريامنا ما نوتي ابروتي اللو يالتا دلي منكرات تتسوية ما نو اهو لجي يوسيف كسو غارا ما ادتك امتج يزيه چسيتي هاك افيو اهو اللاجوج زاري درسالو كازيا ما أدك الربا تاديا الليجي تاچين اندتاك أفا اجون ودما أدو سادد دادرغو من بلا مسالاچو لما جمّر يعجزي انجدي كتفو عالا دورو عالا مني مسالك أيوت عالا يوسوفو ناية تلباو فتفت عالا مني بلالجي تاچين هي متعد شروع جي تاچين بمتعد شروع نوافون يا مواشو أهون سمو ترسانجي
متعد شروع مرطوله نبر يمي بال يه مرطوله ماري بال نبر درو ماريام تغرما قني جوان كريستوسن يقفچبتن لجي تطوت لا يسقمط امرقچات يمتاطبيو توسا كاين كوالچات يا قوري نو يمنغراچو يا انجت مم كاللبخ بتشا عدل هونو اراسي هونچ اقافي زر كتغنيچ كسو اطوت طالبو يونه نغر لاي طلا ميون بونا وي شاي يلا موتت وها برز طجم لاي تچلاله وتتوا طب تدرغولخ يان ببادو ودك تططا تفوساله موسى هونخ كاقافي زروچ اراس تغنيتا كسو اندو افتا بتلغلغ دغمو اسكتارج هودم ما ينقام اباتا اسكيني انديو خودين انديت قنتام يمياوقالو قزقازا كموق لسلاسا كشركت ببلا انديت نغرالونا بسيت بسيت بكل نو يمتلالفو مرقاتو كاقافيو ازروچ يتولدوند سيت بيولد ميستو ياقافي زر كليلات ايهونم ينسون زر ميستي ادرغه هود هما ما ينقام ጎረቤታችን ነበረች የሷን ጠብ ተሻል ተብያለው እድል ይሆነው እኔ ስወለድ አራስ ነበረች እኔ ልጅ ነኝ ያኔ ባሏን ሲያሞት ሰማ ነበር ሚስቱ እንግዲህ ወልዳ አራስ ናት አጅሬ ባል ለርሻው ሲሄድ ጧት ጧት ሆነ ብሎ ወተቷን መግመግ ይሄዳል እንደገና ማታ ሲመለስ በር ዘግቶ ወተት ካላመጣሽ አንዳንዴ እንደውም ቡና እየተጠጣ ሰው ተቀምጦ ሁሉ እንዲው ሳያፈር የምነግርሽ ምስጢር አለ ነይ ብሎ ወደ ጓሮ ወስዶ ጥላስር ይሄን እንኳን አይቻለሁ እንደ ልጅ ዛፍ ሥራ ቆሞ እንደ ላም ልበል እንጂ ይጠባታል በኋላ መረራት እህ ምን ይጥባ ራሱ ሞሳው ተራበቆ ቀን ሲያለቅስባት ይውላል ማታም እንዲሁ በኋላ በሽማግሌ ያስቆመችው ያቃፊ ዘር ያለበት ሰው የተገኘውን ይበላል ይባላል አንዳንድ ሴት አቃፊዎች አራስ ሲሆኑ ወተታቸውን አለበው በብልቃጥና በጮጮ ያስቀምጣሉ እሱ ከተገኘ መቅመሱን ቶ ካሸተትከው ነቀርሳ ያወጣል የነሱ ዘር የትም ቢሆን ይታወቃል ይሄ ቲያትር ቤት የሚታየው ምላጭ የሚበላው ሰውዬ እመኑኝ ቢመረመር ያቃፊ ወተት ጥሩ አድርጎ ጠጥቷል አባባዬን ሲሰማ ሆዱን ይዞ ትንፋሹ ቁርጥ ስኪል በሳቂ ፈርሳል ውሃ ወደ ወይን ጠጅ ለወጠ በውሃ ላይ የሄደ መርጡ ለማርያም ደካማ ሀገርናትና መምጣት አይፈልግም ነው ቤተልሔም የተወለደ ለፍኖተ ሰላም አይመጥንም ነው ከኮረኮንቻም ናዝሬትና ከደባሪ ጎለጎታና ኢየሩሳሌም የፍኖተ ሰላም ማር አያምርም ይሆን እኔን ያስተማረኝ ክራባት ያደረገ ፈረንጅና የተማረ ሀበሻ ነው አንቺን የሚሰብክሽ ግን እከካም ደብተራ ነው ማለት ይሆን ብቻ ግልጽ አልነበረም ለኔ ለምን እንደዚያ እንደሚስቅ አይገባኝም እንዲህ ሲስቅ ግን ጠጋብዬ አይኖቹን አያለሁ እና እዚያ አይኑሃ ውስጥ የማየው በትንሽ ትሪ ላይ የተቀመጠ የደብረ ብርሃን በግና የጎጃም ንጥርቅቤ ከእናቴ ጥበብ ጋር ሲረው ቁጭ አደረጉት የሚያምር አመድና ፍም የመሰለ ቀዝቃዛ ዱለት ነበር አባቴ እናቴን ያወቃት ሰራተኛው ሆና ነው ገረዱን ያገባው እናቴ ስለሆነች ሳይሆን እዚህ ቀረሽም አትባል ቆንጆ ነበረች እናቴን ገና ሲያያት ፈዙ የማይቀር ወንዳ ላይ ይሆን በትነጣራ ኬል ዌልሽ የተባለችውን የአሜሪካን የፊልም ተዋናይ ተመስል ነበር አባቴ እሷን ሲቀጥር ዘመዶቹ ተሳሳታለ ብለውት ነበር ጴንጤ ስለሆነ ክርስቶስ እንደሚጠብቀው ጉራ ነፋ አንድ አመት ሳይሞላ ጉድ ፈላበት ከጉዱ በኋላ ጴንጤል ያደርጋት ሞክሮ አልቻለም ቄሶያቴ የናቴ አባት ከመርጡ ለማርያም መተው ሳለ ከአባቴ ጋር በሃይማኖት ይጣላሉ ብዬ ጠብቄ ነበር ወደ ጆሮው መሰስ ብለው አንድ ነገር ሲናገሩ ሰማዋቸው መኑ ይጠበብም ሰለሞን ወስህተ በብእሲት ከሰለሞን ማን ጥበበኛ ይሆናል እሱም በሴት ተሳሳተ ወመኑ ይደንም መነ ሳምሶን ወስህተ በብእሲት ከሳምሶንስ ማን ይበረታል እሱም በሴት ተሳሳተ ማለት ነው ልጄ ቄስ ገሰሰ
ሰው መሆናቸውን የሚያውቁ አራዳ ቄስ ነበሩ መሰለኝ። አባባላቸው ሳምሶንና ሰለሞን ከተሸወዱ ማን ነህ እናንተ ማለታቸው መሰለኝ። የመጣድ ሽሮን በማየቴ ደስታዬ ከፍተኛ ነበር። እስከዛሬ ድረስ በመጀመሪያ ደረጃ የማስቀምጠው ተደናቂ ምግብ የመጣድ ሽሮ ነው። አንድ ጊዜ የአማርኛ አስተማሪያችን መኮንን ግጥም ጻፉ ብሎን ይህን ብያለሁ። ሁሉ ነገር ቢጠፋ የሚበላ ነገር ዘንድሮ፣ ግድ የለኝም ለምንም ምግብ እስካገኘሁ ምጣድ ሽሮ። ለመግጠም የተሰጡን ቁልፍ ቃላት ምጣድ፣ ኮረሪማ፣ ቅርንፉድ፣ አረመኔ የተባሉት ነበሩ። መልመጃውን የሠራሁበት ወረቀት ታርሞ ሲመለስ በቀይ እስክርቢቶ እነዚህ ከላይ የመዘገብኳቸው ሁለት ስንኞች ፊት ለፊት ወዳጄ መኮንታው ምን ማለት ነው? ምጣድ እንጂ ምጣድ ሽሮ አልተባልክም የሚል ማስታወሻ ጽፏል። ከዚያን ጊዜ ጀምሮ ልዩ ፍጡር እንደሆን ሁሉ አተኩሮ ያየኛል። በልቤ ገና አልገባህም መኮንታው እላለሁ። ያን ሽሮ በለምለም እንጀራ አጣድፌ በላሁና ቀጥር ላይ በሥራና በእንጀራው ተዳክሜ የማርታን መጽሔት ለማንበብ ወይንም ለመመልከት አልጋ ላይ በጀርባ የተጋደምኩ ማስታወቂያ የበዛበት መጽሔት ነው። የምግብ ማስታወቂያ፣ የልብስ ማስታወቂያ፣ የሰዓት ማስታወቂያ፣ የቆንጆ ወንድና ሴቶች ማስታወቂያ ወዘተ። እዚያ ውስጥ ያሉት ሰዎች ከላቻፔል የሚያማምሩ ጻዕዳ ፈረንጆች ናቸው። ከፊሎቹ ፎቶግራፍ ናቸው። ከፊሎቹ በእጅ የተሠሩ ስዕሎች ናቸው። አንድ የእንግሊዝኛ አጭር ታሪክ አገኘሁ። ሎስት ኢን ኦገስት የሚል ነሐሴ ላይ መጥፋት የሚል ትርጉም ያለው ግን ማንበብ ከበደኝ። መጽሔቱ ውስጥ ያሉትን ስዕሎች መመልከት ቀጠልኩ። አንዳንዴ አጫጭር በትላልቅ ፊደል የተጻፉ ጽሑፎችን ላነብ ሞክራለሁ። የመጽሔቱን ገጾች እየገለጥኩ መሃል አካባቢ ሲደርስ ባለጃፖኒ ቀይ ቀሚስ የለበሰች ነጭ ጸጉር ያላት ሴት በነፋስ የሚገለብ ቀሚሷን ለመሰብሰብ እየሞከረች በሚማርክ ስልት ስትስቃየሁ። ከሴትዮዋ ፎቶግራፍ አናት ላይ በቀይ ትልቅ ጽሑፍ ኤ ሰመር ድሪም ወይም የበጋ ህልም፣ ከስር ደግሞ ሜርላይን ሞንሮ ይላል በተደጋገመ ቀጫጫ ጽሑፍ። ወይዘሮ ሜርላይን ሞንሮ ናት፣ ሟቿ አሜሪካዊ ተዋናይና ሞዴል። ራቁታቸውን በዋና ልብሶች ብቻ ፎቶ ከተነሱ መጽሔት ውስጥ ካየኋቸው አንዳንድ ሴቶች የተለየ የሚስብ ነገር አላት። ቀሚሷ ከመሬት ውስጥ በሚወጣ ነፋስ እንደሚገለብ ሁሉ ወደ ላይ ቡፍ ብሏል። እጅግ ተገልቦም ከቀሚሷ ስር ያለው ነገር እንዳይታይ ጎንበስ ብላ ሁለት እጆቿን በደንብ ያልተጋጠሙ ጭኖቿ መሃል ወሽቃለች። የምትቀልድም ይመስላል። ወረቀቱን ከመጽሔቱ መሃል ነቅዬ ለማውጣት ዳዳሁና ለማርታ የገባሁላት ቃል ትዝ አለኝ። ቃል መግባት ያናደደኝ። መጽሔቱን ወደ ጎን አስቀምጬ ጣሪያ ላይ ሳፈጥ ማርታ በር አንኳኩታ ገባች። የተዘረጋሁበት እናቴ ደጋግማ የምትጠቀምበት ቃል ነው። ገዳም አለ ይላል አንድ ፈላጊ። አዎ ትላለች። ምን ያደርጋል ይላል። ምን ያደርጋል ብለህ ነው? የሚዘረጋበት ፈልጎ ተዘርግቷል። የተዘረጋሁበት ከላይ እስከታች አየችኝና የታለ መጽሐፉ? ስጠኝ፣ መጽሔቱን አየኸው አለች በችኮል አይነት። ቆይ ልስጥሽ። ከተጋደምኩበት ተነስቼ ወደ መጽሐፍ መደርደሪያው ሄድኩ። መጽሔቱን ካስቀመጥኩበት ቦታ አንስታ ማገላበጥ ጀመረች። መጽሐፉን አምጥቼ ስሰጣት የመጽሔቱን ገጾች በትኩረት ገላለጠችና ይቺ ሴት ደስ አትልም አለች። መጽሔቱን ወደ ላይ አንስታ ቀይ በቀይ የለበሰችውን ወይዘሮ ሞንሮውን እያሳየችኝ፣ አዎ። እንዴት ነው ቀሚሱ የተነሳላት? ነፋስ ይሆናል። ነፋስ መሆኑ እንዴት ይታወቃል አለች። ሌላ ምን ይሆናል? ምን አስጨነቀሽ? ለሷ ደስ አትልም? በማሾፍ ጥያቄ አተኩሬ ማርታን አየኋት። ፊቷ ቀልድ የለበትም። ያው ቆንጆ ናት፣ ስትስቅ ደስ ትላለች። እና ምን ይጠበስ? ትቁነጠነጣለች። መጽሐፉን ስሰጣት አገላብጣ አየችው። አርጅቷል። የሽፋኑ ስዕል ተፍቆ ሊጠፋ ትንሽ ነው የቀረው። ከአንዱ ጫፍ አይጥ እንደ በላው አይነት ተሸራርፏል። መጽሐፉን ታጥበዋለህ እንዴ? ቀለመ ወርቅ እንደዚሁ ነው ያዋሰችኝ። አሰማምሬ ለመመለስ ቃል ገብቻለሁ። እንደ ልዩ ደግሞ እንደ ተበላሸ አገላብጣ አየችው። ስታተኩር ትንሽ ልጅ ትመስላለች። ከንፈሮቿ ሞጥሞጥ ብለው
قيم فيتو على مقلات يميوكر يمسلال جروهات اقب نقوات اجيني لما قلل متاچو يمات تشكول اندهونا على قوات اقب يالو سات اللاي تقمتا اندي تاوار راين تأيوكوات يمبي تاينا تراسو انك انك اچنا جنسات تهيدي قومج يمز اهفو اللباسي ياق قلاب بتاچ تهيالج جنات تهيدم على قيلي تملشي بجربة يقادم مالكو كاينية تييو سات تهيد سات تقمت قومالج كتقدم كوبت سيات قومتا رجمنات قلو هميت اقبام مولالا لو شنشنك اميسوها كقلبتو عبالاية تنصفة فالج مارتا تكيتو تشبتشي ميستكا كالوات تين الناتي تتكتك اباتو بنبرج قدام الاجن تقامج اي الكو يتسالاتشي بمسالة دمز تأييم يتمتشو فيتوها بساق لولد تقفلة من يميسك نقرال لبي يراسيان يتأييكو سالوه يمونتا كريستو اللبو لدنا مزيتون بيازيتش باتشو جوچوها يك اميسوان درز غرانناك اني زاود اليان الساچو يزت اين ساعت ساعي وقاقن الياتش اللي عرفوال مسكوت فيت لفيت قوما وقاقنوني يتتاچ ايه اللب ساتل بمتات ابك ألمو يدوززك اي شنشنك اميسوها لسلاس سيناسك ألمي اللاچو وزام چونو چوالي برهانو نفسسو يمي اللاسو نگروچ يمي نكسو نگروچ يمي چبتو نگروچ اكفواتشو يمي موتو نگروچ ازي علاي موكناونا اندي هي سيتش اني سابنينا يمارتاني لجنات جزياك رواس چننك انيا قات آمينة بار اندك ان بطولو بيتي لمقبات تاكسي تسافركو ياند سوبو تابيچانة بار كوالا قبچين ده تكمتو كغنين بارج سسافر لبيا لالقوات اندي تسيت سلام عليكين فيتو مارتاني مي مسل نگر اللو ملشي سلام كالقوات بوالا يتفاق ألبات يتبالو مزعافي نام ببيو دس بلونيال بالا بيتينو ينگرين بيزي سفر سون دهونك لو مشي تابالا اللو ألچيننا بورك انا ببر يمين بوغ بوغ كأني جوان زرقاج بچل تاج أبت كنا بتام دس بلونيال دس سلالش ألقوات زرزرال نگرچينيم كمالن دي يور راچين اينو چي بدنگيت بغماش تراقوتو چنو چوالي عرفو بالابيتي بحال منيستير نو ميسارو سلان تول گيزي اورال علچنا يا يهوت چنوان اسوا بتروا بچ رفتايچ چامال گزا گبي اوت چي مملسي نو علچنا اگرو چوال لمايت اندفلگچولو گلبتو چوان گرانا قني كفتچ يچنو چوار زمت لسلاسي نا تيننيانت لبين وسدو بالت دار مهونين رساو بيتي تاچ كدرسو قغوننا نو بيتا كريستيانو نالف اندالك لبيت افتو ستاوراو اللو بطرات على سمواتم لبيو دل جنت ايدا لبيه قرمسنا بلينو نياشي ازيا لجنت ايقار بمجمريا مارتات ابدل چنوچ مهاليون كتن تتاني ايدا تتشاتي جي بهامرواتشن عالم تغنانيان سنم اللسان سولي جانو مسلوال يمجمريا ايزاق بقا اندي هالتشن بكجات مال بابو روديت هدهنين اما لما لمو القوات اسكزاري هيال نوال قبانيم غنيهات تبقوات انصول عليه دنقل الناتشن بقاراسي رقف انده تسكالو سووتش تقبابا لغايلاي بسميت تشنكران سنتقزيو السدبن لباب سلمكم يالا نباتي اتشاقر لسنتشيه انيا قزي ينيا مهنو اللميت يمارتين فكر لالماراك لاندور التات تبقو مياني كزياكو ايهدو وراجالة أهلج ستور دسوال لما سالف قدم يمورد نباربين قدم يورد كنا كتاكسيون دتوتا اندو لتر مجاراك بيقومكو كتاكسيو لموتات ستتاتار النزيه ميامرو جنوش تكفافتو يسعين برهان تكبلو اسكاري كالموتو اينو تشين كان نسو ليمان سات كبدين كتاكسيو وطا اقومكو بتمتا لتسانا بتين ستيج ابتين غلاين ده سات من در جمرو نبار تنفاشي قررت قررت إل نبار مراكيان موات تسنوي نبار سلام بلاين كهيدة جبوالا كهيدوان ايوه تاكسيوست تمرلشي سگبا كل مني يندد دفر لقوات ليهون غناي چلم بيتي سيدرس مارتان غنا كسرا غبتا لبسوان ستك اي راغي نوات ودالغا چاكولات جمر غرا غبات من هونك
አለችኝ። አልሰማዋትም። ራቁታችንን ሆነን እላ ላይ እንደሆንኩ ጥፋት የታወቀኝ የማርቲ አይኖች ግራ የገባቸው ነበሩ። ደግማ ባትለኝም አይኖቿ ውስጥ ምን ሆነሃልን አነብ ነበር። እነዚያን አይኖች ሳይ ታክሲ ውስጥ የሰፈረብኝ የፍትወት ጋኔን ከላይ የተነሳ በወላድነት የተነፈሱ በዕድሜ የረገቡ ከንፈሮቿን በለመድነው ዝግታ ሳምኳቸው። የሥራዬ ክፋት ጉል ሆኖ ታየኝና ቆሻሻ መሆን የተሰማኝ። ከማርታ ማን ይበልጥብኛል? ልብሴን አጥባ ንጹሕ የምታለብሰኝ ማርታ፣ የጻፍኩትን አንብባ ደስ ያላትንና ያላላትን ከልቧ የምትነግረኝ ማርታ፣ ሲደክመኝ ተጠግታ አቅፋኝ ደረቷ ላይ እንደ ልጅ የምታስተኛኝ ማርታ፣ በልጅነቷ ቤቴ መታ አበባዬ ሆይ ብላ ጨርሳ ሲሄዱ ከልጃገረዶች ሁሉ የእሷ ፊት ብቻ መለስ ብሎ ሲያየኝ፣ ያን መለስ ያን እንቁጣጣሽ አንገት ማን ያህለዋል? እኔና እሷ ተባብረን ያጠፋነው ድንግልናዋ የሰርጋችን ዕለት አልተገኘምና የቀልድ ደም ነክረን ስናዘፈን ፊቷን ትራስ ውስጥ ቀብራ እየሳቀች ምን አባታቸውን ተዋቸው ይዝፈኑ ያለችውን ማን ያህለዋል ወዘተ። ኃጢአቴን ስረዳ ከላዩዋ ላይ ገለል አልኩ። ማንም በቀሰቀሰው ወንድነቴ ውስጡ አልሰፍረም። የማርታ ሥጋ ባዕድ ወንድነቴን አያቅፍም። ባይተዋር ሆኛለሁ። ምን ሆንክ አለችኝ። ልደብቃት አልችልም። በጀርባዬ እንደተጋደምኩ እያቃሰጥኩ ለምን አቻኩዬ ልተኛት እንደነበረ ነገርኳትና መልስ ከእሷ ሳልጠብቅ ደረቷ ላይ ተጣብቄ ይቅርታ ጠየቅኳት። በትላልቅ ክንዶቿ ወደ ደረቷ አስጠግታ እንደ ልጅ አናቴን እየሳመች ብሞት እንኳን አጽሜ አጽምህ ጎን ይሆናል የኔ ጌታ፣ በሐሳብህም አታርክሰኝ፣ ሁልጊዜም ዐይኔና ሥጋዬ በጉጉት ይበሉሃል። ግን ልቤ ፈርቶ ነበር። ምክንያቱም ሎሚ ሽታ የተባለችው ሴት የማርታ ልጅነት ነበረች። ይህች ሴት ስሟን ነገረች? ሎሚ ሽታ ይባላል። ጠይም ረዥም ሴት? አዎ። ስለ እሷ ሲያወሩ ዝናዋን ሰምቻለሁ። የሰው ባልና ጎረምሳ ማባለግ ነው አሉ ሥራዋ። እያፋታች ታገባለች፣ ከዛ ትፈታለች። የምታገበው ደግሞ ከእሷ በዕድሜ የሚያንሱትን ነው። የሀብታም ልጅ ናት አሉ። አብዮት እንኳን አልነካትም። ቅጽል ስሟ ማን እንደሆነ ታውቃለህ? ማን ነው? በለስ ነው የምትባለው። እግዜር ለማሳሳቻ ነው ያስቀመጣት። አንድ ነገር ብታደርግ፣ እንዲህ ጸጉርህን ብታስነካ ማርታ አይደለሁም። እንዲህ የምልህ ላስፈራራህ አይደለም። ስንቴ በወንድ ተነክቻለሁ፣ ስንቴ ሳትንኩኝ ብዬ ተላክፌያለሁ፣ ስንቴ በስንት መንገድ ወንዶች ቀርበውኛል። አንተን ከወደድኩ ጀምሮ የአዲስ አበባን ጎዳናዎች የሞላው እኔ ያሻፈረኝ ነው። አንተ ታሪኬ ነህ፣ አንተ ልጅነቴ ነህ። ማን ከብት ከልጅነቱ ይጣላል? ለመጻፍ የተቀሰቀስኩበት አንድ ዕለት ነበር። ማርቲነት እንዳቀፈችኝ ከእኔ ቀድማ እንቅልፍ ወሰዳት። ከአልጋ በቀስታ ተነስቼ የዚያን ዕለት መረበሽን የሚገልጽ አንድ ግጥም ለመጻፍ ሞከርኩ። አልሆነልኝም። እርጅና ይሆን? ወደፊት ከቀናኝ አንድ ረዥም ድርሰት ውስጥ የምለጥፋቸው አጫጭር የተቆራረጡ ሐረጎች ጻፍኩ። የእነዚህን ማሰባሰቢያ ስም ቂሎማ ቂሉ ማን ነው አልኩት። አንደኛ ሐሳብ፣ ጣቶቼና ዐይኖቼ የተለያዩ ናቸው ብዬ ጣቶቼ ዐይኖቼን ዘንቁሎ ቢያሳውሯቸው፣ በኋላ በኋላ እጆቼ የሚዳብሱትን ባያዩ ማን ነው ቂሉ ቂሎማ? ሁለተኛ ሐሳብ፣ ከቤቴ መዝጊያ ተጣልቼ እሱን ሰብሬ ብተኛ መከላከያዬን ነቅያለሁና ወንበዴ ገብቶ ቢደፍረኝ ቂሉ ማን ነው ቂሎማ? ሦስተኛ ሐሳብ፣ ያለፍኩበትን ትናንት ብንቅ የተራመድኩበትን ጎዳና ባኪያኪስ የሳቅሁበትን ያዘንኩበትን ፍሬቢስ ባደርግ ብቸኛ ሆኝ ያለሁና ዱታዬ ባይሰማ ማን ነው ቂሉ ቂሎማ? የአንድ ማታ ማስታወሻዎች፣ ጨርቆስ ሰፈር፣ አዲስ አበባ 1978 ዓ.ም። ማን ከብት ከልጅነቱ ይጣላል? ማን የማይረባ ያደገበትን ይተፋል? ሴትነቴን ከገላህ አወቅኩ፣ ከአብራኪ ልጅነትህን አመጣሁ። ልጆችህን ያቸው፣ ጥራቶች ናቸው፣ በንጹሕ ፍቅር ያደጉ። በቀስታ ደግመዋለሁ። አንድ ነገር ቢሆን ጥፋቱ ያንተ ነው።
ببنغاتاو نيزيلهم جبا دنقورنا كهونه ايهي يميامرين دنقورنا نو اهون تانيا مارتا يهن فتانك اميس غلبا سرتا بأفرتي هون بليلا بمالاو قوم كنيات كبيتي يروتاج ستوتا يابابانيو ينم ياسدنغت انيو بتوا ترستوين فيتينو دغون زنبلا درگي مريت مريت ايو جن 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 كنزيا كميامامبرو بأبدت كميمتو جنوش كفبلو مدهاني على مسكرينو ينين عينتي وسط سوري لبسالج ماتا تنجي كميسوانو دلاششتا غلواني اسايجين يمز ايتوان سيت لممسالي هون ويلا چاپيل لممسال اسكا كل لليت ممرت كبدون ينقل فتالين لما نمي مالنا قرو ارغت انجي نبر كوبت عند قدائي قلنا بار ليلاك أنا برجم قمتوها بك أستا ستة ساب دفتروان قيوها كتا قرم سيمي موت اللاتني درسة جتن نشكتوان لما يتبه ميادك قطرقيك النتي يام ماسة لجات ستالف زجيا لجبت مكنياتي وستسوريو كبدوات يام ماسة لجمت مسلبت مكنيات دقمو يزياج ارقطت علمت جبلو سلاسا ككاتي يمسلين بكا فيل سكيا اللوه بكا فيل مازينيا اللوه شيزت ايماتو سمانيا سدستا متى مهرت اديس ابابانا هولاند تفتس امه